ሰላም እንዴናችሁ ተማሪዎች ዛሬ ደግሞ በ11ኛ ክፍል የፊዚክስ ትምህርታችን ዩኒት 3 መጨረሻ ላይ ያሉ ኢንድ ኦፍ ዩኒት ኩዌስችኖችን አብረን እንሰራለን። እስከ ጥያቄው መጨረሻ ከኔ ጋር አብረን እንዘልቃለን። ስለዚህ ሳቋማን ታገኛላችሁ ቴሌግራም፣ ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ መከታተል ትችላላችሁ። የመጀመሪያው ጥያቄ ምን ይለናል? which one of the following pairs of concept cannot be simultaneously be constant and non-zero for a body ይለናል። ስለዚህ አሁን ከተሰጡን አማራጮች ኮንስታንት እና እንዲሁም ደግሞ ዜሮ ሊሆኑ የማይችሉትን ነው የምንፈልገው። አሁን ለምሳሌ ስፒድ ኤንድ ቬሎሲቲ በምንመለከትበት ጊዜ ስፒድ እና ቬሎሲቲ በዩኒፎርም ሞሽን ጊዜ በአንድ መስመር ላይ ወይም ዋን ዳይሜንሽን ላይ ምን ይፈጠራል? የስፒድ ማግኒቲዩድ እንዲሁም ደግሞ የቬሎሲቲ ማግኒቲዩድ እኩል የሚሆንበት ኬዝ አለ። ሁለቱም ደግሞ ዜሮ የሚሆንበት ኬዝ መቼ ነው? ኦብጀክቱ ስቴሽናሪ ከሆነ ማለት ነው። ስለዚህ ይሄ ኦፕሽን መልስ አይሆንም ማለት ነው። ሌላው ምንድነው? ማግኒቲዩድስ ኦፍ አክሰለሬሽን ኤንድ አክሰለሬሽን ይላል። የአክሰለሬሽን ማግኒቲዩድ እና አክሰለሬሽን ፎር ዩኒፎርምሊ አክሰለሬትድ ሞሽን ላይ ምንድነው ማለት ነው የምትመለከቱት እኩል ናቸው ማለት ነው። ሶ ለምሳሌ ኦብጀክት ዩኒፎርም ቬሎሲቲ ላይ ያለ ደግሞ ምን ይሆናሉ? ማግኒቲዩድም አክሰለሬሽን ዜሮ ይሆናል። ስለዚህ ይሄ ኦፕሽን ምን አይሆንም አማራጭ አይሆን ማለት ነው። ሲ ላይ በምንሄድበት ጊዜ ቶታል ዲስታንስ ኤንድ ዲስፕሌስመንት ይለናል። ሶ ቶታል ዲስታንስ ፎር ዩኒፎርም ሞሽን በምንመለከትበት እና ዲስፕሌስመንት ምንድን ናቸው? ተመሳሳይ ናቸው። በአንድ መስመር ላይ አንድ ኦብጀክት ሲንቀሳቀስ በዩኒፎርም ቬሎሲቲ ዲስፕሌስመንቱ እና ዲስታንስ እኩል ናቸው ማለት ነው፣ ኦብጀክቱ እስካላቆመ ድረስ ማለት ነው። ስለዚህ ይሄም አይሆንም። ለምሳሌ ስቴሽነሪ ላይ ያለ ሁለቱ ምንድን ናቸው? ዜሮ ናቸው። ስለዚህ ኦፕሽን አይሆንም። ሌላው ዲ ላይ ስንሄድ ቬሎሲቲ ኤንድ አክሰለሬሽን። ሶ ቬሎሲቲ ኤንድ አክሰለሬሽን ስንመለከት ለምሳሌ አንድ ኦብጀክት አክሰለሬት እያደረገ ከሆነ ወይም ነን ዜሮ አክሰለሬሽን ካለው ቬሎሲቲው ምን ይሆናል? ቬሎሲቲው ይቀየራል። ስለዚህ ቬሎሲቲው እና አክሰለሬሽኑ ሳይመልታኒየስሊ ኮንስታንት የሚሆንበት ኬዝ የለም ማለት ነው። ስለዚህ እንደ አማራጭ የምንወስደው ምንድነው? ኦፕሽን ዲ ነው ማለት ነው። ስለዚህ መልሳችን ኦፕሽን ዲ ነው ማለት ነው። ሌላው ጥያቄ ቁጥር 2 can an object can have variable speed but constant velocity explain ይላል። so አንድ ኦብጀክት ቫሪያብል ስፒድ ኖሮት ኮንስታንት ቬሎሲቲ የሚኖርበት ኬዝ አለ ነው የሚለን አብራሩ። so actually no ሊፈጠር አይችልም ማለት ቫሪያብል ስፒዱ እየተቀየረ ቬሎሲቲ ኮንስታንት ሊሆን አይችልም። ስለዚህ ኮንስታንት ቬሎሲቲ ኑሮት ቫሪያብል ስፒድ ሊኖረው ስለማይችል as both speed and velocity must remain unchanged for constant velocity። ስለዚህ ቬሎሲቲ እና ስፒድ ኮንስታንት የሚሆኑ መቼ ነው? for constant velocity ላለው ኦብጀክት ነው ማለት ነው። ስለዚህ ስፒድ እየተቀየረ ቬሎሲቲ ኮንስታንት ሊሆን አይችልም። ለምን? አንደኛ ቬሎሲቲ ቼንጅ ስንል ማለት ነው ቼንጅ ኢን ዲስፕሌስመንት ዲቫይድድ ባይ ቼንጅ ኢን ታይም ነው አይደለም? ሶ ምን አለ መሰላችሁ ቬሎሲቲ ቼንጅ ያደረገ ማለት የማግኒቲዩድ ወይም ደግሞ የዳይሬክሽን ቼንጅ አለ። ሶ ማግኒቲዩዱ ቼንጅ ካደረገ ስፒዱ ከተቀየረ ዴፊኒትሊ ምን አለ ማለት ነው የኦብጀክቱ ቬሎሲቲ ይቀየራል ማለት ነው። ሶ ሶስተኛ can an object can have constant speed but variable velocity ይለናል። አሁን ደግሞ በተቃራኒ ኮንስታንት ስፒድ ኑሮት ቫሪያብል ቬሎሲቲ የሚቀያየር ቬሎሲቲ ሊኖረው ይችላል ወይ and explain ይለናል። መልሳችን ምንድነው የሚሆነው? የስ ነው። አዎ ይፈጠራል። ለዚህ ምክንያት የሚሆነው ምንድነው? ዩኒፎርም ሰርኩላር ሞሽን ላይ ምን አይተናል? ሶ ኦብጀክቱ በኮንስታንት ስፒድ በሚጓዝበት ጊዜ ቫሪያብል ቬሎሲቲ ይኖረዋል። በተለያየ የሰርክሉ ትራክ ላይ በምትመለከቱበት ጊዜ ቬሎሲቲው ኢንዲኬት የሚያደርገው ዳይሬክሽኑ ምንድነው? እየተቀያየረ ይሄዳል ማለት ነው። ሶ ኮንስታንት ስፒድ ይኖረናል፣ ቬሎሲቲው ግን ይቀየራል ማለት ነው። ጥያቄ ቁጥር 4 what do you mean by motion in one and two dimension give an example of each type ይለናል። so motion in one dimension and two dimension ነው በዚህ ቶፒክ ላይ ወይም በዚህ ዩኒት ላይ የተነጋገር ነው። so ምን ማለታችን ነው? አንደኛ one dimensional motion ስንል movement along a single axis በአንድ አክሲስ ላይ የሚደረግ እንቅስቃሴ ነው። በኤክስ አክሲስ ላይ ሊሆን ይችላል፣ በዋይ አክሲስ ላይ ሊሆን ይችላል። ሌላው two dimensional motion ነው። so this is movement on two axes requiring analysis of horizontal and vertical components። ይሄ ደግሞ በሁለት አክሲስ ላይ ማለትም ቱ ዳይሜንሽን ላይ የሚደረግ ሙቭመንት ስለሆነ በኤክስ እና በዋይ አክሲስ ላይ ማለት ነው፣ ወይም በኤክስ እና ዋይ አክሲስ በሚሰሩ ፕሌን ላይ የሚመሰረት ወይም የሚደረግ እንቅስቃሴ ነው ማለት ነው። ሶ ሞሽኑ ምን አለው ማለት ነው? ቱ ኮምፖነንት አለው። ኤክስ ኮምፖነንት አለው፣ ዋይ ኮምፖነንት ይኖረዋል። ሶ ዋን ዳይሜንሽናል ሞሽን ላይ ምን ተመልክተን ነበረ? ሞሽን ኦፍ ኤ ካር ኢን ስትሬት ላይን እንደ ምሳሌ የምንወስደው ነው። ሌላው ደግሞ ቨርቲካል ሞሽን ነው። ሶ ብዙ አይነት ቨርቲካል ሞሽኖች አሉ። ሶ እንደ ስፔሻል ታይፕ የወሰድነው ነው ምንድነው? ፍሪ ፎል ሞሽን ማለት ነው። እሱ አንድ እንደ ዋን ዳይሜንሽናል ሞሽን ያየነው ነው። ሶ ሌላው ምንድነው? ቱ ዳይሜንሽናል ሞሽን ነው። ሶ እንደ ምሳሌ የወሰድነው ለምሳሌ ከርቪሊኒየር ሞሽን በከርቭ ላይ የሚደረግ እንቅስቃሴ ነው።
the special type of curvilinear motion ምንድነው ብለናል? circular motion ነው ብለናል። ታዲያ circular motion ላይ የዩኒፎርም circular motion ብለን በዋናነት በዚህ ቶፒክ ላይ በዚህ ዩኒት ላይ እንደ ምሳሌ ተመልክተን ነበረ። ቁጥር 5 ደግሞ can the displacement be greater than the distance traveled by an object? so አሁን አንድ ኦብጀክት የሚጓዘው ዲስታንስ ማለት ነው ዲስፕሌስመንት ከዲስታንሱ ሊበልጥ ይችላል ወይ ነው የሚለን። እንዲሁም ደግሞ ምሳሌ ስጡ ነው የሚለን። in actuality displacement ከዲስታንስ ሊበልጥ አይችልም፣ እኩል ወይም ደግሞ ሊያንስ ነው የሚችለው ማለት ነው። so በዴፊኒሽናችን መሰረት displacement ስንል ምንድነው? is the shortest path አጭሩ መንገድ ነው። ከሆነ ትሪፕ ላይ ከመነሻ እስከ መድረሻችሁ ማለት ነው የምትጓዙት መንገድ ላይ shortest ትሪፑ ነው displacement የምንለው። so displacement እና ዲስታንስ በምታወዳድሩበት ጊዜ እኩል ሊሆኑ ነው እንጂ የሚችሉት ሊያንሱ አይችልም። so it can be equal to distance but not exceed the distance ከዲስታንስ ጋር እኩል ሊሆን ይችላል እንጂ ሁሉ ጊዜ ምን አይልም አይበልጥም ማለት ነው displacement። ጥያቄ ቁጥር 6 can the direction of velocity of an object change while its acceleration is constant? explain with example ይላል። አንድ ኦብጀክት እንግዲህ አክሰለሬሽኑ ኮንስታንት ነው፣ ልብ በሉ ኮንስታንት ነው። ቬሎሲቲው የኦብጀክቱ ቬሎሲቲ ቼንጅ ሊያደርግ ይችላል ወይ while in motion ማለት ነው፣ ወይም የቬሎሲቲው ዳይሬክሽን ሊቀየር ይችላል ወይ ነው የሚለን። so explain with example ነው። so the answer is yes, the direction of an object's velocity can change while its acceleration remain constant as seen in circular motion with centripetal acceleration። ለዚህ ምሳሌ የምንወስደው ዩኒፎርም circular motion ላይ acceleration always constant direction ላይ ያለው እሱም ወዴት ነው? ወደ ሴንተር ነው የሚጠቁመው። ነገር ግን ቬሎሲቲው ምን ያደርጋል? ይቀይራል ማለት ነው። so ምን ታያላችሁ ማለት ነው? acceleration ኮንስታንት ነው፣ ቬሎሲቲው ግን ሁሉ ጊዜ አቅጣጫውን የሚቀይርበት ኬዝ ዩኒፎርም circular motion አድርጋችሁ መውሰድ ትችላላችሁ። so መልሳችን yes ነው። so እንደምሳሌ ይሄንን ወስደናል ማለት ነው። so ጥያቄ ቁጥር 7 is it possible for a body to be accelerated without speeding up or slowing down? if so give an example። so ምንድነው ይጠይቃል ያለው? አንድ ኦብጀክት ስሎው ዳውን ሳያደርግ ወይም ደግሞ ስፒድ አፕ ሳያደርግ አክሰለሬት ሊያደርግ ይችላል ወይ ነው የሚለን። እንደ ምሳሌ ደግሞ እንድናስቀምጥ እዚህ ጋር ይጠይቀናል። so the answer is yes, a body can be accelerated without changing its speed። ስፒዱ ሳይጨምር ሳይቀንስ አክሰለሬት ማድረግ ይችላል። so this happens when acceleration is perpendicular to velocity as in uniform circular motion። የሚፈጠረው መቼ ነው? አክሰለሬሽን ከቬሎሲቲው ጋር 90 ዲግሪ በሚሰራበት ጊዜ ነው። so በዚህ ጊዜ ከስፒዱ ጋር ምንድነው ማለት ከቬሎሲቲው ጋር ምንድነው የምትመለከቱት? ፐርፔንዲኩላር ነው and ቬሎሲቲው ግን ይቀየራል። ስፒዱ ኮንስታንት ነው በሚሽከረከርበት ጊዜ ዩኒፎርም circular motion ማለት ነው። ግን አክሰለሬሽኑ ምንድነው ማለት ነው? always ኮንስታንት ነው ማለት ነው። so ሁሉ ጊዜ እንደዚህ አይነት ጥያቄዎችን እንደምሳሌ የምትጠቀሙት ምንድነው? ዩኒፎርም circular motion ነው። so ጥያቄ ቁጥር 8 ደግሞ ምን ይጠይቃችኋል መሰላችሁ? to get to school a girl works 1 kilometer north in 15 minutes። ስለዚህ ወደ ሰሜን ትምህርት ቤት ለመጓዝ አንድ ተማሪ ምን አደረገች ማለት ነው? የተጓዘችው ማለት ነው 1 ኪሎ ሜትር ነው ይላል። so let's take this is her initial point, this is let's say her home ሊሆን ይችላል፣ ቤቷ ሊሆን ይችላል point A። so ወደ ሰሜን ምን ያህል ተጉዛለች? let's say S1 1 ኪሎ ሜትር ማለት ነው። ከዛ ደን የሆነ መታጠፊያ አግኝታ ሊሆን ይችላል። ወደ ደቡብ ደግሞ ምን ተጓዘች? 200 ሜትር ተጓዘች ይለናል። she then walks 200 meters south in 160 seconds። so S1 ወይም የተጓዘችበት T1 መጀመሪያ 15 minutes ነው and ወደ ደቡብ ደግሞ የተጓዘችው ኋላ ምን ያህል ነው ማለት ነው? let's say point B መጨረሻዋ S2 which is እዚህ ጋር ያለውን ምን አንወስድ ማለት ነው? በምትታጠፍበት ያለውን ነገር ኦልሞስት ማይነር የሆነ ዲስታንስ ስለሆነ እሱን ከግምት አናስገባ። so ከጊቨን ኢንፎርሜሽን አችን የተሰጠን S2 200 ሜትር T2 ደግሞ 160 ሰከንድ ማለት ነው። so ኪሎ ሜትሩን ወደ ሜትር እንቀይር። so 1 ኪሎ ሜትር ማለት 1000 ሜትር እንደሆነ ታውቃላችሁ። 15 minutes ስንል ደግሞ ምን ማለታችን ነው? so 15 minutes is equivalent to 15 times 60 ሰከንድ እንደማለት ነው which is 900 ሰከንድ ማለት ነው። so አሁን ምንድነው ጥያቄው? what's her average velocity ነው። so average velocity የምንወስደው ከኢኒሻል ፖይንቱ እስከ ፋይናል ፖይንቱ ያለውን ምን እንወስዳለን? change in displacement እንወስዳለን። ታዲያ
ኢንታየር ትሪፕ ላይ በምትመለከቱበት ጊዜ ያለው ዲስፕሌስመንት ምንድነው? ወደ ሰሜን ሄዳ ወደ ደቡብ ደግሞ 200 ሜትር ከተጓዘች ቶታል ያለው እዚህ ጋር ጋፕ ምን ያህል ነው ማለት ነው? ሶ 1000 ሜትር ነበረ። ወደ ታች 200 በምትመጣበት ጊዜ ወይም በምትጓዝበት ጊዜ 800 ሜትር ርቀት ላይ ትገኛለች ማለት ነው ከኢኒሻል ፖይንቱ። ስለዚህ በኢኒሻል እና በፋይናል ፖይንቱ መካከል ያለው ዲፍረንስ ምንድነው? 800 ሜትር ነው። ሶ this is 800 ሜትር ማለት ነው። ሶ ዴን ቶታል ታይም ደግሞ ማግኘት አለብን። ቲ ቶታል የፈጀው ሰዓት ወይም ዴልታ ቲ ምን ያህል ነው? 160 ሰከንድ ሲደመር 900 ሰከንድ ነው። ይሄ የምታዩት ምንድን ነው? ቶታሊ በምትጓዝበት ጊዜ የፈጀባት ጊዜ ማለት ነው ዴልታ ቲ። ዳት ሲምፕሊ ምን ማለት ነው? በጠቅላላ 1060 ሰከንድ የፈጀ ነው ማለት ነው። ሶ አሁን ካልኩሌቲንግ የምናደርገው ምንድን ነው? the question says what's the average velocity ነው። ሶ VAV ማለት ነው። ሶ the average velocity in this case ምን ይሆናል ማለት ነው? ሶ total change in displacement by change in time እናደርጋለን። ሶ change in displacement 800 ሜትር ነው። ታይማችን ደግሞ 1060 ሰከንድ ነው ማለት ነው። ሶ cancel 0 by 0 and it gives you 80 divided by 106 ማለት ነው። ሶ which is 0.75 approximately ማለት ነው ሜትር ፐር ሰከንድ ታገኛላችሁ ማለት ነው። ሶ ሂር ፖዚቲቭ ነግራችሁ ምንድን ነው? towards north ማለት ነው ወደ ሰሜን የሚጠቁም መሆኑን በዚህ መናገር ትችላላችሁ። ወይም ደግሞ ለጠቅላላ መረጃ እንዲሆናችሁ towards north direction ብለን አቅጣጫውን ማስቀመጥ ትችላላችሁ። ይኸው ቬሎሲቲ ቬክተር ስለሆነ ማለት ነው። ጥያቄ ቁጥር 9 ደግሞ very large magnitude of acceleration can be achieved in some device such as in a gun። አሁን ለምሳሌ እንደ ገን አይታችሁ ከሆነ ወይም ጥይት በሚተኮስበት ጊዜ ከፍተኛ acceleration witness ታደርጋላችሁ ማለት ነው። So a bullet in a gun is accelerated from the firing chamber to the end of the barrel at an average rate of 6.2 times 10 to the power of 3 meters per second squared for 8.10 times 10 to the power of minus 4 second። አሁን ለምሳሌ ጥይት በሚተኮስበት ጊዜ ምን ታያላችሁ? የፋየሪንግ ቻምፐሩ ጋር እና እስከ ኢንድ ኦፍ ዘ ባሬሉ የባሬሉ መጨረሻ ድረስ ምን ያደርጋል? አክሰለሬት ያደርጋል ቡሌቱ እና ሶ ኢኒሻል ቬሎሲቲው ልክ መጀመሪያው ማለት ነው ፋየሪንግ ቻምበሩ ላይ ያለ 0 ነው። አሁን ጥያቄው እዚህ ጋር ምንድነው? what is its muzzle velocity that's final velocity። ልክ በሚወጣበት ጊዜ ከባሬሉ የሚኖረው ቬሎሲቲ ነው። ልክ ተተኩሶ በሚሄድበት ጊዜ ልክ at the end of the barrel የሚኖረው ምን አለ? ስፒድ አለ ወይም ቬሎሲቲ አለ። ሶ እኛ የምንፈልገው ቪ ፋይናሉን ነው ፈልገው የተባለ ነው። so here the values of acceleration ምን የተሰጠ 6.2 times 10 the power of 3 meters per second squared እንወስድና እንዲሁም ደግሞ ዱሬሽን ታይሙ ዴልታ ቲ 8.10 times 10 the power of minus 4 second ነው። ሶ ከዚህ ኢንፎርሜሽን ተነስተን ወደ ሶሉሽናችን እንሄዳለን ማለት ነው። ሶ ምን ብለን ነበረ? እንደምታስታውሱት the final velocity ማለት the initial velocity ሲደመር acceleration ሲባዛ በታይም ነው። so now initial velocity መዝሉ ማለት ነው 0 ነው ሲደመር acceleration ደግሞ which is 6.2 ሲባዛ 10 the power of 3 meters per second squared ነው። duration time already ተሰጥቶናል 8.4 ሲባዛ 10 the power of minus 4 second ማለት ነው። now here ምን ታያላችሁ ማለት ነው? እዚህ ጋር ስኩዌርድ አለ። so አንደኛው ሰከንድ እዚህ ጋር ሰከንድ ያጠፋላችኋል። so በምታበዙበት ጊዜ 6.2 ሲባዛ 8.4 ናረግና ኮኤፊሺየንቱን ለብቻ እናበዛለን ሲባዛ 10 the power of 3 minus 4 ማለት ነው። ኤክስፖነንቱን ለብቻ በምታበዙበት ጊዜ so ዩኒቱ ደግሞ ሜትር ፐር ሰከንድ ነው ማለት ነው። so ይሄ ምን ይሰጣችኋል? ቶታሊ 52.08 times 10 the power of minus 1 ሜትር ፐር ሰከንድ ወይም ደግሞ ምን ማለታችን ነው? 5.08 ሜትር ፐር ሰከንድ ይሆናል ማለት ነው። so ይሄ ምንድነው? ልክ ከመጨረሻ ከባሬሉ በሚወጣበት ጊዜ አኳየር የሚያደርገው ምንድነው? ስፒድ ነው ወይም ቬሎሲቲ ነው። so ጥያቄ ቁጥር 10 ደግሞ ምን ይጠይቀናል? it is a very common for driver when they enter the express roads they increase their speed። ኤክስፕረስ ሮድ ላይ በሚገቡበት ጊዜ በሚደርሱበት ጊዜ ምን ትመለከታላችሁ ማለት ነው? so ፍጥነታቸው ማለት ነው ይጨምራሉ ማለት ነው። so ይሄን እንመለከታለን። while entering the express road on its travel from Addis Ababa to Adama a car accelerates from rest at a rate of 2.4 meters per second squared for 12 seconds። ስለዚህ የአዲስ አበባ አዳማ ኤክስፕረስ ዌይ ታውቁታላችሁላችሁም እና መኪናው ምን ነው የሚያደርገው? እዚህ ጋር የምትመለከቱትን ይመስላል።
ሶ ከሬስት ተነስቶ ማለት ነው ለ12 ሰከንድ ልክ ይሄ ቲኬት ጣቢያው ላይ ከደረሰ በኋላ ማለት ነው ከቲኬት ጣቢያው ላይ ለ12 ሰከንድ በ2.4 ሜትር ፐር ሰከንድ ስኩዌርድ አክሰለሬት አደረገ ይለናል። ሶ እዚህ ምንድነው የሚጠይቀን ድሮው ስኬች ኦፍ ዘ ሲቹዌሽኑን ስኬች አድርጉት ነው። ሶ እዚህ ጋር የምትመለከቱ ምን አለ ቲኬተር አለ። ቲኬተሩ ለምሳሌ ቲኬት ከሰጣችሁ በኋላ እዛ ሞመንት ላይ ምን ነበረ ስፒዳችሁ 0 ነው። ሶ ምን ታደርጋላችሁ ማለት ነው ከዛ ፍጥነታችሁን እየጨመራችሁ ትሄዳላችሁ። የዛኔ በእያንዳንዱ ሰከንድ ላይ የምታካልሉት ዲስፕሌስመንት እየጨመረ ይሄዳል ማለት ነው። ሶ ፍጥነታችሁ ምን እየሆነ ይሄዳል እየጨመረ ይሄዳል ማለት ነው። ሶ ቢ ደግሞ ምን ይጠይቃቸዋል ሊስት the knowns in this problem። እንግዲህ ፕሮብለሙ ላይ የተሰጡ የሚታወቁ ነገሮችን እንድንጠቅስ ይጠይቀናል። ሶ አንደኛው የተሰጠ ነገር ምንድነው given information initial velocity ነው። ከሬስት ስለተነሳ 0 ነው። ሌላው ምንድነው the time duration ነው። ታይሙ 12 ሰከንድ ተሰጥቶናል። በተጨማሪ ደግሞ አክሰለሬሽኑ 2.4 ሜትር ፐር ሰከንድ ስኩዌር ተሰጥቶናል። ሶ ከዚህ given information ሲ ላይ ምንድን እንድናገኝ ይጠይቀናል how far does the car travel in those 12 seconds በነዛ በ12 ሰከንዶች ውስጥ ምን ያህል ተጉዟል መኪናው ነው የሚለን። ሶ አክሰለሬት በሚያደርግበት ጊዜ የሚያካልለው ምን አለ ዲስፕሌስመንት። ሶ ያን ዲስፕሌስመንት ምን ብለን ነው የምናገኘው the initial velocity ወይም the initial velocity times time plus 1/2 acceleration times the time squared እናደርጋለን። So everything is given. Initial velocity 0 ነው. So this is 0. So 0 times t plus 1/2 2.4 meter per second squared times time ደግሞ ያው 12 second ነው። እሱን squared እናደርጋለን. This gives us so here 0 times t 0. So 2.4 divided by 2 which is 1.2 ማለት ነው ሜትር ፐር ሰከንድ ስኩዌርድ ሲባዛ 12 ስኩዌርድ ስታደርጉ 144 ሰከንድ ስኩዌርድ ይሆናል ማለት ነው። እዚህ ጋር ሰከንድ ስኩዌርን በሰከንድ ስኩዌርድ ታጠፋላችሁ። ሶ 1.2 ታይምስ 144 172.8 ሜትር ይሆናል ማለት ነው። እንግዲህ በእንደዚህ አይነት ዲስፕሌስመንት ውስጥ ነው ማለት ነው አክሰለሬት ሲያደርግ የነበረው። ሌላው ደግሞ what is the car's final velocity ነው። እንግዲህ የፋይናል ቬሎሲቲውንም እንድናገኝ እዚህ ጋር ደግሞ እንጠይቃለን። ሶ ፋይናል ቬሎሲቲውን ለማግኘት ምንድነው የምናደርገው? ሶ ፋይናል ቬሎሲቲ ማለት ኢኒሺያል ቬሎሲቲ ሲደመር አክሰለሬሽን ታይምስ ታይም ነው። ሶ ኢኒሺያል ቬሎሲቲው 0 ነው which is 0 plus now the acceleration is 2.4 meter per second squared ሲባዛ በ12 ሰከንድ እናደርጋለን። here ሰከንድ 1 ሰከንድ ያጠፋላችኋል እዚህ ጋር። So by simple multiplication, so 2.4 times 12 which is 28.8 meter per second ይሆናል ማለት ነው። this is ከ12ኛው ሰከንድ ላይ ያለው የመኪናው ፍጥነት ነው ይሄ ማለት ነው። question 11 ደግሞ a particle moving at 25 meter per second in a straight line slows uniformly at a rate of 2 meter per second every second. so it's got in an interval of 10 seconds and find acceleration ይላል። ሶ ምንድነው ፓርቲክሉ ከ25 ሜትር ፐር ሰከንድ ተነስቶ ማለት ነው በየሰከንዱ ማለት ነው 2 ሜትር ፐር ሰከንድ እየቀነሰ ይሄዳል ማለት ነው። ሶ ይሄን የሚያደርገው ለምን ያህል ጊዜ ነው? ለ10 ሰከንድ። then find the acceleration ነው የሚለን። ሶ አሁን ፓርቲክሉ የሚጓዘው በስትሬት ላይን ነው ብለን እናስባለን። ሶ ስትሬት ላይን ላይ ነው ብለን ካል ሶ አሁን የምንወስደው ምን አለ ማለት ነው ሪፈረንስ ዳይሬክሽን ይኖረናል። ሶ ሪፈረንስ ዳይሬክሽናችን ፖዚቲቭ ኤክስ አክሲስ ከሆነ ናው initial velocity here the initial velocity of the particle ፖዚቲቭ ነው ወይም 25 ሜትር ፐር ሰከንድ። ሶ እዚህ ጋር ፖዚቲቭ የሆነውን ቫልዩ እንደምን አድርገን እንወስዳለን ወደ ፖዚቲቭ ነው የሚሄደው የሚለውን ነገር ትርጓሜ ይሰጠናል ቬክተር ስለሆነ ቬሎሲቲ ማለት ነው። ሶ እዚህ ጋር ልትይዙት የሚገባው ምንድነው ፓርቲክሉ ልክ ዲስለሬት እያደረገ ሲሄድ ምን ይፈጠራል ማለት ነው። አሁን አክሰለሬሽኑን የምንወስደው እዚህ ጋር ምንድነው ሶ በየሰከንዱ 2 ሜትር ፐር ሰከንድ ይቀንሳል ማለት ናው አክሰለሬሽን ዊዛውት ዲቴይል ካልኩሌሽን ምን ማለት እንችላለን ኔጌቲቭ አድርገን እንወስደዋለን። ምክንያቱም ኦብጀክቱ አንድ ፓርቲክል ዲስለሬት እያደረገ ነው ወይም ስሎው ዳውን እያደረገ ነው ማለት የቬሎሲቲው እና የአክሰለሬሽኑ ዳይሬክሽን ምንድነው ማለት ነው ተቃራኒ ነው። ሶ ቬሎሲቲው እንደ ፖዚቲቭ ኤክስ አክሲስ ከሆነ አክሰለሬሽኑ ደግሞ ወዴት ነው የሚሆነው ወደ ተቃራኒ አቅጣጫ ነው የሚሆነው። ሶ ናው አክሰለሬሽኑ ምን አድርገን እንወስደዋለን ማለት ነው ኔጌቲቭ አድርገን እንወስደዋለን። ሶ ኔጌቲቭ አድርገን ስንወስድ ምንድን ነው 2 ኔጌቲቭ 2 ሜትር ፐር ሰከንድ በየሰከንዱ ነው ያለን። ሶ ዲቫይድድ ባይ ሰከንድ ማለት ነው። ሶ ፎር ኤቭሪ ሰከንድ 2 ሜትር ፐር ሰከንድ ምን እያደረገ ይሄዳል
እየቀነሰ ይሄዳል ማለት ነው። ሶ ቫልዩ ምን ይሆናል ማለት ነው? አክሰለሬሽን ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ሶ እዚህ ጋር ኦልሬዲ ኢንፎርሜሽኑ ስለሚነግራችሁ ማለት ነው። ሶ ይሄ ከሆነ አክሰለሬሽኑ አሁን ላይ ምንድነው ፈልጉ የሚለን find the final velocity ይለናል። so to find the final velocity first given informationአችን initial velocity 25 ሜትር ፐር ሰከንድ ነው። ሌላ ደግሞ አክሰለሬሽኑን ኦልሬዲ ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌርድ ብለን አግኝተናል። ሌላ ደግሞ አሁን ከ10 ሰከንድ በኋላ ያለውን ፋይናል ቬሎሲቲ ነው የምንፈልገው። so t equals 10 ሰከንድ so now we solve for final velocity so ወደ ሶሉሽናችን በምንሄድበት ጊዜ ፋይናል ቬሎሲቲ ማለት ኢኒሺያል ቬሎሲቲ ሲደመር አክሰለሬሽን ታይምስ ታይም ነው ብለናል። ሶ ኢኒሺያል ቬሎሲቲው 25 ሜትር ፐር ሰከንድ ሲደመር አክሰለሬሽን ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌርድ ሲባዛ ታይማችን 10 ሰከንድ ማለት ነው። ሶ ሂር ሰከንድ አንድ ሰከንድ ያጠፋላችኋል። ሶ ኢት ጊቭስ ዩ 25 ሜትር ፐር ሰከንድ ሲቀነስ 20 ሜትር ፐር ሰከንድ ማለት ነው። ሶ ቶታሊ ዲስ ጊቭስ ዩ 5 ሜትር ፐር ሰከንድ ማለት ነው። ታዲያ እንደምታዩት ስፒዱ ምን ሆኗል? እየቀነሰ እንደሄደ በዚህ ማየት ትችላላችሁ ማለት ነው። ቢካዝ ዲስለሬት እያደረገ ስለነበረ ማለት ነው። አሁን ደግሞ የምንፈልገው ምንድነው? ደ ዲስታንስ ሙቭድ እንግዲህ ስትሬት ላይን ላይ ስለሆነ እንዲሁም ደግሞ ሞሽኑ ያቋረጠ ስላልሆነ ማለት ነው የሚጓዘው ዲስታንስ ከዲስፕሌስመንቱ ጋር ምንድነው እኩል ነው። ስለዚህ the distance traveled s is simply the initial velocity times time plus 1/2 at squared የሚለውን ኤክስፕሬሽን እንጠቀምና ሶልቭ እናደርጋለን። ኢኒሻል ቬሎሲቲ ኦልሬዲ 25 ሜትር ፐር ሰከንድ ተሰጥቶናል። ሶ ታይማችን 10 ሰከንድ ሲደመር 1/2 አክሰለሬሽን ሂር ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌርድ ነው ሲባዛ ታይም ስኩዌርድ which is 10 ሰከንድ ስኩዌርድ ማለት ነው። ሶ አንድ ስቴፕ ሲምፕሊፋይ ብናደርገው እዚህ ጋር ሰከንድ በሰከንድ ይጠፋላችኋል 250 ሜትር ናው here 2 divided by 2 which is 1 here minus ስላለ times 10 second squared 10 second squared take it 100 second squared now second square ያጠፍላችኋል so it gives you negative 100 meter ማለት ነው. So finally the result is it is equivalent to 150 meter ማለት ነው. so ይሄ የተጓዘበት ለ10 ሰከንድ የተጓዘበት ዲስታንስ ነው። ጥያቄ ቁጥር 12 ደግሞ at the instant traffic light turns green አሁን የትራፊክ መብራት ግሪን በሚበራበት ጊዜ an automobile starts moving with a constant acceleration of 5 ሜትር per second square አውቶሞባይሉ በ5 ሜትር per second square መጓዝ ይጀምራል ማለት ነው። this is the acceleration of the automobile ማለት ነው። so at the same instant a truck is traveling with a constant speed of 10 ሜትር per second በተመሳሳይ ጊዜ ደግሞ በ10 ሜትር per second የሚጓዝ ትራክ አለ እና ምን ይፈጠራል? ከተወሰነ ሰከንድ በኋላ ማለት ነው አውቶሞባይሉ ትራኩን ምን ያደርጋል? ኦቨርቴክ ያደርጋል፣ ይደርስበታል ማለት ነው። so the question here is how far beyond the traffic signal will the automobile overtake the truck ከትራፊክ ሲግናሉ በምን ያህል ርቀት ላይ ይደርስበታል ነው። so imagine የምታደርጉት መጀመሪያ ላይ አውቶሞባይሉ ማለት ነው ሬስት ላይ ነበረ። so initial velocity የአውቶሞባይሉ 0 ሜትር per second ነበረ። so at the same instant ደግሞ ትራኩ እየተጓዘ የነበረበት ስፒድ አለ። so v of the truck እንበለው that's 10 ሜትር per second ማለት ነው። so እንግዲህ አሁን መጓዝ ይጀምራሉ። so በሚጓዙበት ጊዜ አሁን ወዲያውኑ ምን አይልም ማለት ነው አውቶሞባይሉ ትራኩን ኦቨርቴክ አያደርግም። ማለትም ትራኩ ዲስታንሱን የተወሰነ እየሰፋ ይሄዳል ማለት ነው ከአውቶሞባይሉ። ግን ምን ይፈጠራል? ስሩ ሞሽን so ምን ታያላችሁ ማለት ነው አውቶሞባይሉ ወደ ትራኩ መጠጋት ይጀምራል። then የሚጓዝበት ከኢኒሺያል ቬሎሲቲ ከዜሮ ተነስቶ አክሰለሬሽኑ ምንድነው 5 ሜትር per second squared ነው። so this value ማለት ነው ፖዚቲቭ አድርገን የወሰድነው ለምንድን ነው? then in the positive x direction እንዲጓዝ አድርገን መጀመሪያ adjust ስላደረግን reference pointን ስለወሰድን so we take here positive value for acceleration ማለት ነው። then አሁን ምን ይሆናል ማለት ነው ከተወሰነ ሞመንቶች በኋላ ይደርስበታል። so የሚደርስበት ከትራፊክ ፖስት ላይ ነው ያለውን ርቀት ኤስን ካልኩሌት እንድናደርግ ነው የተጠየቀን ማለት ነው። so የምናደርገው ምንድነው here given ኢንፎርሜሽኖች ተሰጥተውናል የትራኩ እንዲሁም ደግሞ የአውቶሞባይሉ ኢኒሺያል ቬሎሲቲ።
ታዲያ አውቶሞባይሉ ኦቨርቴክ በሚያደርግበት ጊዜ ትራኩ ላይ በሚደርስበት ጊዜ ትራኩ ያካለለው ዲስፕሌስመንት እንዲሁም ደግሞ አውቶሞባይሉ ያካለለው ዲስፕሌስመንት ሁለቱ ምንድናቸው? እኩል ናቸው። ስለዚህ ዲስፕሌስመንት covered by the truck s sub t ልበለው እንዲሁም ደግሞ ዲስፕሌስመንት covered by the automobile let's take it ለመለየት ያህል s sub a ልበለው። so ሁለቱ ምንድናቸው ማለት ነው? እኩል ይሆናሉ at that point ማለት ነው። so here የምንወስደው ምንድነው? the distance traveled by the truck is the velocity of the truck times the time ማለት ነው። then እዛ ጋር ማለት ነው ትራኩ ላይ ለመድረስ የሚፈጅበት ታይም ስላለ first we have to solve for time and the displacement covered by the automobile initial velocity times time plus 1 over 2 at squared ነው። since initial velocity 0 ስለነበረ ከትራፊክ መብራቱ ላይ ያለ ማለት ነው then the displacement ምን ይሆናል ማለት ነው 1 over 2 at squared ይሆናል። አሁን ሁለት ኤክስፕሬሽን አገኛል ተመልከቱ እዚህ ጋር እንዲሁም ደግሞ the distance covered by the truck ስለዚህ የምናውቀው ነገር ምንድነው? the moment when it overtakes the truck ምን ይፈጠራል? the distance covered by the truck is equivalent to the distance covered by the automobile ማለት ነው። so ምን ማለታችን ነው? vt times time is equivalent to 1 over 2 at squared ብለን 4 times solve እናደርጋለን። so እዚህ ጋር 1 time እዚህ ጋር both side ይጠፋላቸዋል። so vt equals 1 over 2 a times t ማለት ነው። so አንድ ስቴፕ በምንሄድበት ጊዜ this implies now 1 over 2 times a times t equals the truck velocity ጋር እኩል ከሆነ ምን ይሰጠናል ማለት ነው? a times t ማለት 2 times vt ማለት ነው። so ምን እናገኛለን? time ማለት 2 times velocity of the truck ሲካፈል the acceleration ማለት ነው። this would be 2 times velocity of the truck ማለት 10 meter per second ነው ሲካፈል acceleration of the automobile which is 5 meter per second squared. now here እንደምታዩት ሜትር በሜትር እዚህ ጋር ሰከንድ አንድ ሰከንድ ያጠፋላችኋል። so 20 ሲካፈል በ5 which is 4 ሰከንድ ማለት ነው። አሁን አውቶሞባይሉ ትራኩ ላይ ለመድረስ የሚፈጅበት ሰዓት 4 ሰከንድ ከሆነ now what would be sa ነው then it would be simple the distance covered by the automobile ማለት ምን ይሆናል ማለት ነው 1 over 2 at squared ነው። simply 1 over 2 times 5 meter per second squared እናደርገና time squared እናደርጋለን which is 4 second squared ማለት ነው which is finally 1 over 2 5 meter per second squared ሲባዛ 16 second squared ማለት ነው። here second squared በሰከንድ squared ጠፋላችኋል 2 16 በ2 8 ሲባዛ በ5 it gives you 40 ሜትር ማለት ነው። ስለዚህ 40ኛው ሜትር ላይ ከትራፊክ መብራቱ 40ኛው ሜትር ላይ ትራኩን ይደርስበታል። ሌላው ደግሞ ቢ ላይ ምን ይጠይቀናል? how fast will the automobile be at that instant ልክ ትራኩ ላይ በሚደርስበት ጊዜ ማለት ነው አውቶሞባይሉ የሚኖረው ምን አለ ማለት ነው ቬሎሲቲ አለ። so let's say the final velocity since timeን ሶልቭ ስላደረግን እዛ ጋር ለመድረስ የሚፈጅበት ጊዜ ታይም ቶታል ታይም የሚፈጀው 4 ሰከንድ ነው ብለን አግኝተናል አይደለም? so acceleration already ተሰጥቶናል። the values of acceleration equals 5 meter per second squared and the initial velocity equals 0. now the final velocity ማለት the initial velocity ሲደመር acceleration ሲባዛ በታይም ነው። now initial velocity 0 ነው ሲደመር acceleration 5 meter per second squared ነው ሲባዛ ታይም ደግሞ 4 ሰከንድ ነው። now 1 ሰከንድ እዚህ ጋር ሰከንድ ያጠፋላችኋል። ስለዚህ 4 ሲባዛ በ5 which is 20 ሲደመር 0 20 meter per second ማለት ነው። ስለዚህ 20 meter per second ይሆናል ማለት ነው at a moment ልክ ትራኩ ላይ በሚደርስበት ጊዜ። ጥያቄ ቁጥር 13 ደግሞ ምን ይጠይቀናል? describe the motion in each interval of the velocity time graph shown in the figures below. ታዲያ የምትመለከቱት ግራፍ ላይ ምን አለ ማለት ነው የቬሎሲቲ ታይም ግራፍ ነው። ምን ታያላችሁ ማለት ነው የአንድ ኦብጀክት እንቅስቃሴ ነው ማለት ነው ትራክ የምናደርግበት ግራፍ ነው። ታዲያ ግራፉ ላይ ምን ታያላችሁ? አንድ ቦታ ላይ አክሰለሬት ያደርጋል፣ ሌላ ቦታ ላይ ደግሞ ዲስለሬት ያደርጋል፣ እንዲሁም ደግሞ አክሰለሬት ያደርጋል። ዩኒፎርም ሞሽን አለ። ይሄንን ዲስክራይብ እንድናደርግ ነው። let's just put the point here ከኤ እስከ ቢ ያለውን አንድ ራሱን የቻለ ሞሽን ነው። ከቢ እስከ ሲ፣ ከሲ እስከ ዲ፣ ከዲ እስከ ኢ እና ደግሞ ከኢ እስከ ኤፍ ያለው እንቅስቃሴ ሁሉም የተለያዩ ናቸው። ከኤ እስከ ቢ በምትመለከቱበት ጊዜ ምንድን ነው
የኦብጀክቱ ስፒድ እየጨመረ ነው የሚሄደው። አክሰለሬት እያደረገ እንደሆነ መናገር ትችላላችሁ። ስለዚህ ስፒድ አፕ እያደረገ ነበረ። ምን አይነት ሞሽን ነው ይሄ? ዩኒፎርምሊ አክሰለሬትድ ሞሽን ነው ማለት ነው። ዩኒፎርምሊ አክሰለሬትድ ሞሽን ነው። ከቢ እስከ ሲ ደግሞ በምትመለከቱበት ጊዜ ምን አይነት ሞሽን ነው? ኮንስታንት የሆነ ቬሎሲቲ ነው። ዊ ሳይ ሂር ዩኒፎርም ሞሽን ነው ያለው ማለት ነው። ሌላው ደግሞ ከቢ እስከ ሲ በምትመለከቱበት ጊዜ ናው ኦብጀክቱ ምን እያደረገ ይሄዳል ማለት ነው? ስፒዱ እየቀነሰ ይሄዳል ማለት ነው። ወይም የቬሎሲቲ ማግኒቱድ እየቀነሰ ይመጣል። ከሲ እስከ ዲ ያለው ምንድነው? ዩኒፎርምሊ ዲስለሬትድ ሞሽን ነው። ሌላው ደግሞ ከዲ እስከ ኤፍ በምታዩበት ጊዜ ምን ታያላችሁ ማለት ነው? የኦብጀክቱ ቬሎሲቲ በተቃራኒ አቅጣጫ ምንድነው ማለት ነው? እየጨመረ ይሄዳል። እዚህ ጋር ቬሎሲቲ ማግኒቱዱ እየጨመረ ስለሚሄድ ዩኒፎርምሊ አክሰለሬትድ ሞሽን እንላለን። ሌላው ደግሞ ከኢ እስከ ኤፍ በምታዩበት ጊዜ ምን ታያላችሁ? የኦብጀክቱ ስፒድ ምን የሆነ ይመጣል ማለት ነው? ወደ ዜሮ እየቀነሰ ይመጣል። እዚህ ጋር እንደምታዩት ምንድነው? ወደ ዜሮ እየተጠጋ በሄድን ቁጥር ምን ታገኛላችሁ ማለት ነው? አክሰለሬሽኑ ኢቨን ኢፍ ፖዚቲቭ ስሎፕ ቢሆንም ናው ከቬሎሲቲው ጋር ተቃራኒ አቅጣጫ ስለሚሆን ፖዚቲቭ ሲሆን አክሰለሬሽኑ ስቲል ቬሎሲቲው ኔጌቲቭ ስለሆነ ምንድነው ማለት ነው? ኦብጀክቱ ስሎው ዳውን እያደረገ ነው። ምን አይነት ነው ማለት ነው? ይሄ አይነት ሞሽን ዩኒፎርምሊ ዲስለሬትድ ሞሽን ነው ማለት ነው። ከኤ እስከ ኤፍ ያለውን የሞሽኑን ግራፍ ምን ማድረግ እንችላለን? እዚህ ጋር በተቀመጡት ፖይንቶች ሰመራይዝ ማድረግ እንችላለን። ጥያቄ ቁጥር 14 ደግሞ ምን ይጠይቃል? On its way along a straight line, a car starts from rest and accelerated at a rate of 2.5 meters per second squared for 10 seconds. ለ10 ሰከንድ አንድ መኪና ከሬስት ተነስቶ ማለት ነው በ2.5 ሜትር ፐር ሰከንድ ስኩዌርድ አክስለሬት እያደረገ ነበረ። it maintains its speed for further 5 seconds and decelerated by 0.5 meter per second squared to come to rest. ከዛ በኋላ ለ5 ሰከንድ ከ10ኛው ሰከንድ በኋላ ማለት ነው እዛ ላይ አቴን ባደረገው ቬሎሲቲ በኮንስታንት ቬሎሲቲ ከተጓዘ በኋላ ምን አደረገ ማለት ነው? ከ5 ሰከንድ በኋላ በ0.5 ሜትር ፐር ሰከንድ ስኩዌር ዲስለሬት እያደረገ ሄደ። ማለትም ስፒዱ እየቀነሰ ሄደና መጨረሻ ምን ሆነ? ቆመ። ጥያቄው ምንድነው የሚጠይቀን? what is the time taken for the entire motion? እንግዲህ ቶታል ሞሽኑን ለማጠቃለል የፈጀበትን ጊዜ ካልኩሌት እናደርጋለን። ሁለተኛ ላይ how far did it travel? ምን ያህል ተጉዟል ነው። then ዲስፕሌስመንቱን ቶታል ዲስፕሌስመንቱን እንሰራለን። በተጨማሪ ደግሞ ይጠይቀናል draw the position versus time and velocity versus time graph of the motion of the car። መጨረሻ ላይ ፖዚሽን versus time velocity time graph ደግሞ እንስላለን። ፒክቸራይዝ ለማድረግ ያህል እዚህ ጋር እንደምትመለከቱት here at point A ላይ ማለት ነው ሬስት ላይ ነበረ መኪናው። ኢኒሺያል ቬሎሲቲው 0 ነበረ። ከ10 ሰከንድ በኋላ ማለት ነው it reached to point B። ፖይንት B ላይ በሚደርስበት ጊዜ የሚፈጀው ታይም አለ። ለመለየት ያህል here t1 እንበለው which is 10 ሰከንድ ማለት ነው። ናው ቢ ላይ በሚደርስበት ጊዜ የራሱ ምን አለው ማለት ነው? ቬሎሲቲ ያለው። let's say velocity at B ማለት ነው። then ከዛ በኋላ ምን ይሆናል ማለት ነው? ለ5 ሰከንድ for t2 equals 5 ሰከንድ በኮንስታንት ቬሎሲቲ ሲጓዝ ነበረ። ሲ ላይ ያለው ቬሎሲቲ ምንድነው ማለት ነው? we say velocity of B ጋር እኩል ነው ማለት ነው። የመኪናው ስፒድ ተመሳሳይ ነው። ናው ከሲ ላይ ከደረሰ በኋላ ከ5ኛው ሰከንድ በኋላ በአክስለሬሽኑ ማለትም በ0.5 ሜትር ፐር ሰከንድ ስኩዌርድ ዲስለሬት እያደረገ ሄድና መጨረሻ ላይ ያቆማል። ሌትስ ፖይንት ዲ ላይ ማለት ነው። ዲ ላይ ያለው ቬሎሲቲ ፋይናል ቬሎሲቲ ያው 0 ነው። ናው እዚህ ጋር የምንወስደው ምንድነው? ሂር ቢትዊን ኤ ኤንድ ቢ ኦልሬዲ ታይሙ ተሰጥቶናል። ቢትዊን ቢ ኤንድ ሲ ታይሙን እናውቃለን። በሲ እና በዲ የፈጀውን ጊዜ ግን አናውቅም። እንዴት ነው የምናደርገው? ናው ቲ3 ብለን እዚህ ጋር ዲፋይን እናደርገው። ቲ3 ማለት በሲ እና በዲ የመጨረሻው ኢንታየር ሞሽን ላይ ያለውን የሚፈጀው ጊዜ ማለት ነው። ታይሙን ካልኩሌት ለማድረግ ምን ማወቅ አለብን? እዚህ ጋር ቬሎሲቲውን እንደ ኢኒሺያል ቬሎሲቲ አድርገን የምንወስደውን ቪቢን ማወቅ አለብን፣ ወይም ቪ ሰብ ቢ። እሱ ማለት ደግሞ ምን ማለት ነው? መኪናው ከሬስት ተነስቶ ፖይንት ቢ ላይ እስከሚደርስ ድረስ አኳየር የሚያደርገው ወይም ፖይንት ቢ ላይ የሚኖረው ስፒድ ነው። ምንድነው ፈርስት ወደ ሶሉሽናችን ስንሄድ ማለት ነው ቬሎሲቲ አት ቢ ማለት ኢኒሺያል ቬሎሲቲ ወይም ፋይናል ቬሎሲቲ ማለት ነው። ይሄ ማለት ፋይናል ቬሎሲቲ እንደማለት ነው። equivalent to the initial velocity plus acceleration times time. Since acceleration between A and B ስንት ተሰጥቶናል? 2.4 ሜትር ፐር ሰከንድ ተሰጥቶናል ማለት ነው። now ምንድን እናደርጋለን ማለት ነው? Here initial velocity is 0 plus acceleration which is 2.4 meters per second squared ሲባዛ now the time is which is 10 second ማለት ነው።
so you'd get now second and second is get ያጠፋላችኋል so you'd get 24 ሜትር per second ይሆናል ማለት ነው so እዚህ ጋር የሚኖረው ምን ያህል ነው ማለት ነው 24 ሜትር per second ነው ማለት hence c ላይ ወይም ፖይንት c ላይ ከደረሰ በኋላ ከ5 ሰከንድ በኋላ ለ5 ሰከንድ በዩኒፎርም ስፒድ ስለተጓዘ የሚኖረው ቫልዩ ምን ያህል ነው ማለት ነው 24 ሜትር per second ነው አሁን እንደ ኢኒሺያል ቬሎሲቲ አድርገን የምንወስደውን አግኝተናል ማለት ነው ፋይናል ቬሎሲቲ ሂር ምንድነው 0 ነው so the acceleration has to be negative ለምንድነው ኔጌቲቭ አድርገን መውሰድ የሚያስፈልገን እዚህ ጋር ምክንያቱም ኦብጀክቱ ዲስለሬት ያደረገ ነበረ ስፒዱ እየቀነሰ ነበረ so ከቬሎሲቲው ጋር ተቃራኒ የሆነ ሳይን ሊኖረው ይገባል ማለት ነው በምትሰሩበት ጊዜ so if that's the case now t3 ለማግኘት የሚጠበቅብን ምንድነው ማለት ነው so the common acceleration ፎርሙላ እንሄዳለን እሱ ምንድነው ፋይናል ቬሎሲቲ ማይነስ ኢኒሺያል ቬሎሲቲ ሲካፈል ታይም ማለት ነው so ታይም ማለት ፋይናል ቬሎሲቲ ማይነስ ኢኒሺያል ቬሎሲቲ ሲካፈል አክሰለሬሽን ማለት ነው so ፋይናል ቬሎሲቲው which is 0 ማለትም መጨረሻው ላይ ፖይንት ዲ ላይ ማለት ነው ሲቀነስ ኢኒሺያል ቬሎሲቲ which is 24 ሜትር per second ሲካፈል አክሰለሬሽኑ ወይም የመጨረሻው ዲስለሬት ያደረገበት -0.5 ሜትር per second squared now this gives you like negative 24 meter per second ሲካፈል በኔጌቲቭ 0.5 ሜትር per second squared now ሜትር በሜትር እዚህ ጋር ሰከንድ አንድ ሰከንድ ያጠፋላችኋል so የሚቀራችሁ per second ነው then ስታዞሩት ሰከንድ ይሆናል ማለት ነው so 24 ሲካፈል 0.5 ወይ ኔጌቲቭ በኔጌቲቭ ፖዚቲቭ ነው which is 48 ማለት ነው 48 ሰከንድ ታገኛላችሁ so this is the time for the last motion ማለት የመጨረሻው so ይሄን ብለን ነው በነገራችን ላይ t የሚለውን let's say t3 ምክንያቱም መጨረሻ ሶልቭ ያደረግነው t3 ስለሆነ so መጨረሻ ምን እናደርጋለን so total time ማለት t1 plus t2 plus t3 ብለናል ወደ ኋላ መመልከት ትችላላችሁ so t1 ደግሞ ምንድን ነበረ 10 ሰከንድ የመጀመሪያው ሞሽን plus t2 ደግሞ 5 ሰከንድ የመጨረሻው ደግሞ የተጓዘበት 48 ሰከንድ ማለት ነው so 10 ሲደመር 5 15 ሲደመር 48 63 ማለት ነው so 63 ሰከንድ ቶታል ታይም ነው ማለት ነው ስለዚህ ቶታል ታይም ኦፍ ዱሬሽን during the motion ማለት ነው 63 ሰከንድ ነው ሌላው ደግሞ የተጓዘበት ቶታል ዲስታንሱ እንድንፈልግ ወይም ቶታል ዲስፕሌስመንቱ እንድንፈልግ ይጠይቀናል so እሱ እንዴት ነው የምናደርገው መሰላችሁ ፈርስት ከa እስከ b ማለትም ለ10 ሰከንድ for t1 equals 10 ሰከንድ የተጓዘበትን displacement እንፈልጋለን so let's say ያንን s1 እንበለው so first s1 ለማግኘት acceleration already ተሰጥቶናል so acceleration during that motion 2.4 meter per second squared ነው ሌላው ደግሞ initial velocity ምንድን ነበረ 0 ነው so displacement ማለት initial velocity times time plus 1/2 at squared የሚለው now t1 እናደርገዋለን የመጀመሪያው ከa እስከ b ማለት ነው so initial velocity 0 ነው so ይሄንን term simply 0 ማድረግ እንችላለን so it would be 1/2 acceleration which is 2.4 meter per second squared times now the time which is 10 second squared ማለት ነው so 10 second squared which is 100 second squared እንደሆነ ታውቃላችሁ 2.4 ሲካፈል በ2 which is 1.2 ማለት ነው now እዚህ ጋር second squared በsecond squared ስለሚጣፋላችሁ 1.2 ሲባዛ በ100 ማለት ነው በ100 ሜትር ማለት ነው so finally ምን ይሆናል 120 ሜትር ይሆናል ማለት ነው so ከa እስከ b ያለው ርቀት ምንድነው 120 ሜትር ነው so we call that displacement የመጀመሪያው displacement ነው so this is s1 ሌላው ደግሞ ከb እስከ c for t2 equals ለ5 ሰከንድ በምን ተጉዟል በኮንስታንት ቬሎሲቲ ተጉዟል so the velocity at that point vb ያልነው ማለት ነው ምን ያህል ነበረ it was 24 meter per second እንደሆነ ካልኩሌት አድርገናል then እስከ c እስከሚደርስ ድረስ የሚጓዘው ስፒድ ኮንስታንት ስለሆነ then the distance s2 ምን ማለት ነው እዚህ ጋር የምንፈልገው s2 ስለሆነ required quantity ምን ይሆናል ማለት ነው the speed of the object the b times t2 ማለት ነው so the speed of the car at point b ላይ የነበረው 24 ሜትር per second ሲባዛ በ5 ሰከንድ ማለት ነው simply ሰከንድ በሰከንድ ይጣፋላችኋል then 5 ሲባዛ በ24 which is 120 ሜትር ማለት ነው ሌላው በመጨረሻ ደግሞ ከፖይንት c መጨረሻ ፖይንት d ላይ ማለትም ፖይንት c ላይ ያለ ስፒዱ ማለትም እንደ ኢኒሺያል ቬሎሲቲ የምንወስደው vb which is
4 ሜትር ፐር ሰከንድ ማለት ነው እንደ ኢኒሻል ቬሎሲቲ። ከዛ በኋላ ዲስለሬት ያደረገ ሄደ ባይ ዲ አክሰለሬሽን ኦፍ ኔጌቲቭ 0.5 ሜትር ፐር ሰከንድ ስኩዌር። ከዛ በኋላ ምን ሆነ? ፋይናል ቬሎሲቲ እዚህ ጋር 0 መጣ። ሶ አሁን እዚህ ጋር የምንሰራው ምንድነው? S3 ነው። ሶ S3 በብዙ አይነት መንገድ መስራት እንችላለን። ቀለል ያለው ነገር ግን ምንድነው የምትጠቀሙት? S3 ማለት the initial velocity plus the final velocity ሲካፈል ለሁለት አድርጋችሁ በታይሙ ማባዛት ነው። ሶ T3 በለው። T3 ኦልሬዲ ካልኩሌት አድርገናል። ሶ the initial velocity አድርገን የምንወስደው በዚህ ጊዜ ምንድነው? 24 ሜትር ፐር ሰከንድ። ሶ this is 24 ሜትር ፐር ሰከንድ ሲደመር 0 ሲካፈል ለሁለት እናድርግና T3 ቀደም ብሎ ካልኩሌት ያደረግነው ምን ያህል ነበረ? 48 ሰከንድ ነበረ። So now this gives us 24 by 2 which is 12 meter per second ሲባዛ በ48 ሰከንድ ማለት ነው። ሰከንድ በሰከንድ ይጠፋል። So 12 times 48 which is 576 ሜትር ማለት ነው። So this gives you the total displacement for the last trip ማለት ነው። የመጨረሻው ትሪፕ ላይ አሁን ጥያቄው ምንድነው? What's the total displacement ነው። So total displacement ከመነሻ እስከ መጨረሻው ምንድነው የሚሆነው? የሁሉም ትሪፕ ድምር ነው የሚሆነው። So S1 ሲደመር S2 ሲደመር S3 ማለት ነው which is S1 already calculate አድርገናል 120 ሜትር ሲደመር 120 ሜትር S2 ሲደመር finally 576 ሜትር ማለት ነው። So add it and you would get finally 816 ሜትር ቶታል ቫልዩ ታገኛላችሁ ማለት ነው። ስለዚህ ከመጀመሪያ እስከ መጨረሻ የሚጓዘው የመኪናው ዲስፕሌስመንት 816 ሜትር ይሆናል። So መጀመሪያ የምናደርገው ቀጣይ ምንድነው? ዲስፕሌስመንት ቨርሰስ ታይም ግራፍ ወይም ፖዚሽን ቨርሰስ ታይም ግራፍ እናደርጋለን። ቴን የተነሳበትን ፖይንት 0 አድርገን ወስደን ማለት ነው። ሶ ለ10 ሰከንድ ምን አድርጓል? ኦብጀክቱ ወይም መኪናው አክስለሬት አድርጓል። ሶ አክስለሬት አደረገ ማለት ምን ማለት ነው? ፖዚሽን ታይም ግራፍ ላይ የሚኖረን የግራፍ አይነት ምንድነው? ፓራቦሊክ ሼፕ እንደሆነ ተመልክተ ነበረ። ሶ ምን ታደርጋላችሁ? ቴን ከዜሮ ትነሱና ማለት ነው ፓራቦሊክ የሆነ ሼፕ ድሮ ታደርጋላችሁ ማለት ነው እንደዚህ። ሌላው ምንድነው? በ10ኛው ሰከንድ እና በ15ኛው ሰከንድ ማለትም ለ5 ሰከንድ በዩኒፎርም ቬሎሲቲ ተጉዟል። ሶ በዩኒፎርም ቬሎሲቲ በሚጓዝበት ጊዜ ቴን በምን ያህል ዲስፕሌስመንት ተጉዞ ነበረ? በ120 ሜትር ማለት ነው። ሶ ከነበረው ላይ 120 ሜትር ትደምሩና ቴን ፖዚሽኑን በዚህ አይነት መንገድ 15ኛው ሰከንድ ላይ ኢንዲኬት ታደርጋላችሁ። ከዛ በኋላ ምንድነው የሚሆን ማለት ነው? ግራፉ ስትሬት ላይን ነው የሚሆን ማለት ነው። ለምን? ፖዚሽን ታይም ግራፍ ላይ የዩኒፎርም ሞሽን ምን አይነት ነው? ሪፕሬዘንቴሽኑ ሊኒየር የሆነ ከርቭ ነው ማለት ነው። ሶ እንዲህ አይነት ሼፕ ይኖረዋል ማለት ነው። ታዲያ ሌላ ደግሞ ለ48 ሰከንድ ማለትም ልክ 15ኛው ሰከንድ በምትቆጥሩበት ጊዜ ልክ 63ኛው ሰከንድ ላይ እስከሚደርስ ድረስ መኪናው ምን እያደረገ ሄደ? ስፒዱን እየቀነሰ ሄደ ማለት ነው። ሶ ፖዚሽን ቨርሰስ ታይም ግራፍ ላይ ይህን እንዴት አድርገን ነው የምናሳየው? ሶ ስሎፑ በሚቀንስ ግራፍ ነው የምናሳይ። ሶ ስሎፑ ወይም ስቲፕነሱ እየቀነሰ የሚሄድ ምን እንስላለን? እዚህ ጋር ግራፍ እንስላለን። ሶ ከየት እንነሳለን ማለት ነው? ከ15ኛው ሰከንድ ተነስተን እንደምትመለከቱት ማለት ነው ፋይናሊ ስሎፑ 0 እስከሚመጣ ድረስ ማለት ነው በዚህ አይነት መንገድ እናስቀምጣለን። ሶ ይህ ምን ያሳያችኋል ማለት ነው? በምትሄዱበት ጊዜ ማለት ነው ታይም እየጨመራችሁ ስቲፕነሱ ምን እየሆነ ነው የሚመጣው? እየቀነሰ ነው የሚመጣው ማለት ነው። ሶ ፋይናሊ ልክ 63ኛው ሰከንድ ላይ በሚደርስበት ጊዜ ያቆማል። ማለትም እዚህ ጋር በምትሄዱበት ጊዜ ስቲፕነሱ ምንድን ነው ማለት ነው? 0 ነው። ማለትም የመኪናው ስፒድ 0 ይሆናል። ሶ ቬሎሲቲ ታይም ግራፍ በምንመለከትበት ጊዜ ማለት ነው ለመጀመሪያው 10 ሰከንዶች ማለት ነው መኪናው አክስለሬት እያደረገ ልክ 24 ሜትር ፐር ሰከንድ በሚደርስበት ጊዜ ማለት ነው 10ኛው ሰከንድ ላይ ግራፉ ምን ይሆናል ማለት ነው? ከ0 እስከ 10ኛው ሰከንድ ያለው ስትሬት ላይን ይሆናል። ምክንያቱም አክስለሬት እያደረገ ስለሆነ the only thing የምንስለው እዚህ ጋር ምንድነው? ስሎፑ ኮንስታንት የሆነ ግራፍ ነው። so it would be straight line የሆነ ግራፍ እንስላለን። so this is the motion of an object for 10 ሰከንድ ማለት ነው። ከዛ በኋላ ምን ተፈጠረ? ለ5 ሰከንድ ማለትም በ10 እና በ15ኛው ሰከንድ መካከል ዩኒፎርም ቬሎሲቲ ነበረ። ሶ ዩኒፎርም ቬሎሲቲ ከነበረው ግራፉ ምንድነው የሚሆነው? ሆሪዞንታል ነው የሚሆነው ማለት ነው። ሶ it would be a straight line ማለት ነው as shown here። ከዛ ምን ተፈጠረ? ለ48 ሰከንድ ምን እያደረገ ሄደ? ዲስለሬት እያደረገ ስፒዱ እየቀነሰ ስለሄደ ለ63ኛው ሰከንድ ላይ በሚደርስበት ጊዜ ከ15 እስከ 63 ሰከንድ ያለው 48 ሰከንድ ስለሆነ የመጨረሻው ዱሬሽን ማለት ነው ግራፉ ምን ይሆናል?
ስቲፍነሱ እየቀነሰ የሚሄድ ግራፍ እንስላለን ማለት ነው። ሶ እንደምትመለከቱት እዚህ ጋር በዚህ አይነት መንገድ እናሰምረዋለን። ሶ ዲስ ሾውስ የመጨረሻውን ትሪፕ የሚያሳየን ይሆናል ማለት ነው። ሶ ቶታሊ ምን ማድረግ ቻል ማለት ነው? ቬሎሲቲ ታይም ግራፍን በዚህ አይነት መንገድ መጠቆም ቻል ማለት ነው። ጥያቄ ቁጥር 15 on a user's manual of a motorbike you see a specification labeled as the bike can accelerate to 100 km per hour from rest in 4 seconds። ታዲያ የዩዘር ማኑዋል አለ የሞተር ሳይክል በምታሽከረክሩበት ጊዜ ማለት ነው የተጻፈ ሰው ምንድነው የሚለው አሽከርካሪ ከዜሮ ተነስቶ ስፒዱን በ4 ሰከንድ ማለት ነው 100 ኪሎ ሜትር ፐር አወር ነው ስፒዱን መጨመር የሚያስፈልገው የሚል ምን አለ ማለት ነው ማኑዋል ጋይድ አለና ከዚህ ማኑዋል ጋይድ ላይ ተነስተ ምንድን እንጠይቃለን? what can you say about the maximum average acceleration of the bike? so ከጊቨን ኢንፎርሜሽናችን በምንነሳበት ጊዜ እንደ ኢኒሺያል ቬሎሲቲ የምንወስደው 0 ነው because ከሬስት ነው የተነሳው። so ማክሲመም የሚሄድበት ቬሎሲቲ ፋይናል ቬሎሲቲው 100 ኪሎ ሜትር ፐር አወር ነው። so 100 ኪሎ ሜትር ፐር አወር ማለት ወደ ሜትር ፐር ሰከንድ በሚቀይሩበት ጊዜ so it would be 100 ሲባዛ 1000 ሜትር divided by 3600 ሰከንድ ማለት ነው። so 20 ውዝገባ 20 ይጠፋላቸዋል። so it would give you so 1000 divided by 36 ሜትር ፐር ሰከንድ ማለት ነው። so which is 27.8 ሜትር ፐር ሰከንድ ታገኛላችሁ። so this is the final velocity because ወደ ሜትር ፐር ሰከንድ መቀየር ስላለብን now እስከ 27.8 ሜትር ፐር ሰከንድ አክሰለሬት የሚያደርግበት ወይም ፍጥነቱን የሚጨምርበት ታይሙ ምን ያህል ነው? 4 ሰከንድ ነው ማለት ነው። ሶ አሁን የተጠየቅነው ምንድነው? what is the average acceleration ነው። ሶ እንዴት አድርገን ነው የምንሰራው? average acceleration ማለት AAV ማለት the final velocity minus the initial velocity ሲካፈል the duration time ወይም t። ሶ final velocity 27.8 ሜትር ፐር ሰከንድ ሲቀነስ 0 ሲካፈል ለ4 ሰከንድ እናደርጋለን። so totally it gives you 27.8 ሜትር ፐር ሰከንድ ሲካፈል ለ4 ሰከንድ እናደርጋለን። so approximately የምታገኘው 6.95 ሜትር ፐር ሰከንድ ስኩዌርድ ይሆናል። so this is the average acceleration። next ምን እንጠይቃለን? how far does it travel in this time ይለናል። በተሰጠው ጊዜ ምን ያህል ይጓዛል ብሎ እየጠየቀን ነው። so ለ4 ሰከንድ የሞተር ባይኩ የሚኖረው አክሰለሬሽን ዩኒፎርምሊ አክሰለሬትድ ሞሽን ነው። so የምንፈልገው ምንድነው? ዲስፕሌስመንቱን ነው እዚህ ጋር ጠየቅነው ማለት ነው። so ዲስፕሌስመንቱን የምናገኝበት በቀላሉ መንገድ ምንድነው? for uniformly accelerated motion ያየነው ምንድነው? ኢኒሺያል ቬሎሲቲ ሲደመር ፋይናል ቬሎሲቲ ሲካፈል ለ2 አድርገን በዲዩሬሽን ታይሙ እናባዛለን። so ይሄ ማለት this is equivalent to so initial velocity 0 ነው 0 ሲደመር 27.8 ሜትር ፐር ሰከንድ ሲካፈል ለ2 ሲባዛ በ4 ሰከንድ so እዚህ ጋር በ2 ሰከንድ so እዚህ ጋር ሰከንድ በሰከንድ ይጠፋላቸዋል። ስለዚህ ጋር 2 ሲባዛ በ27.8 which is 55.6 ሜትር ይሆናል ማለት ነው። ጥያቄ ቁጥር 16 ደግሞ ምን ይጠይቀናል? እንግዲህ እንታያላችሁ ማለት ነው በከተማችን ውስጥ ከፍተኛ የሆነው ወይም በከፍታው ከፍተኛ የሆነው ህንፃ የኮሜርሻል ባንክ ሄድኳርተር ነው። ሶ ከፍታው 198 ሜትር እንደሆነ ይታወቃል። በአፍሪካ ደግሞ ካሉ ህንፃዎች 10ኛ በመሆን ማለት ነው የከፍታው የሚታወቅ ነው ማለት ነው። ሶ አሁን እዚህ ጋር ምንድነው ለምሳሌ ከፋይናል ቶፒንጉ ማለት ነው ለምሳሌ የሆነ የኢንጂነሪንግ ሄልሜት ሰደንሊ ድሮፕ ቢያደርግ መሬት ላይ ማለት ነው then ከዚህ ጋር ተያይዞ የምንሰራቸው እዚህ ጋር ጥያቄ ምንድናቸው? አንደኛ how long does it take for the helmet to reach the ground? እንግዲህ ከህንፃው ላይ ከላይ ከቶፒንጉ መሬት እስከሚደርስ ድረስ የሚፈጅበት ወይም የሚጓዘው ጊዜ ምን ያህል ነው ብሎ እየጠየቀ ነው። so የቢልዲንጉ ሄይት ኤጅ 198 ሜትር ነው። so initial velocity ከመወርወሩ በፊት ማለት ነው መጀመሪያ ላይ 0 ነው የሚሆነው። so አሁን gravitational acceleration 10 ሜትር ፐር ሰከንድ ስኩዌርድ አድርገን እንውሰድ። then በዚህ given information የምንፈልገው total time ነው t። so ይሄንን ለመስራት እንደ ሶሉሽን በምንሄድበት ጊዜ የምንጠቀመው ኤክስፕሬሽን ምንድነው? so we know that h equals initial velocity times time plus 1/2
gt squared ከሚለው ኤክስፕሬሽን እነሳለን። so here we take initial velocity times time ይሄንን 0 እናደርገዋለን። so this implies h ማለት 1/2 gt squared ብለን ሶልቭ እናደርጋለን። so the h is given and time is given. now for t ሶልቭ በምናደርግበት ጊዜ ምን ይሆናል ማለት ነው? this implies t squared ማለት 2 times h ሲካፈል g ነው። so ምንድነው የምናደርገው here? this implies t ማለት under the radical of square root እናስገባለን both side to h ሲካፈል g ማለት ነው። so totally we put the number. so here 2 times h 198 ሜትር ሲካፈል በ10 ሜትር per second squared ማለት ነው። so here ሜትር በሜትር ይጠፋላችኋል። so it gives you under the radical of 396 ይሁንና እዚህ ጋር ሰከንድ ስኩዌርድ የሚለው ምን ይሆናል? ሪቨርስ ወደ ኒውሚኔተሩ ይዞራል አይደለም? so ሰከንድ ስኩዌርድ እናደርግና ሲካፈል በ10 ማለት ነው። so which is by the way under the radical of 39.6 ሰከንድ ስኩዌርድ ይሆናል። so with simple scientific calculator ብትጠቀሙ ይሄንን ከስኩዌር ሩት ውስጥ በምታስወጡበት ጊዜ 6.3 approximately ሰከንድ ይሆናል። ያው ሰከንድ ስኩዌር ሲወጣ ከስኩዌር ሩት ሰከንድ ስለሚሆን ሌላው ቢ ላይ ደግሞ ምን ይጠይቀናል? if someone needs to throw the helmet up to the top ለምሳሌ አንድ ሰው ከፍሎር ማለት ነው ከመጀመሪያው ከወለሉ ጋር ማለት ነው ወደ ላይ መወርወር በሚፈልግበት ጊዜ ከግራውንዱ then what minimum initial velocity is needed? በምን ያህል initial velocity ሊወረውረው ይችላል? 198ኛ ሜትር ወይም 198 ሜትር ከፍታ ላይ እንዲደርስ ማለት ነው የመጨረሻው ቶፒንግ ላይ ማለት ነው። so ጥያቄው በተጨማሪ ምንድነው? can this initial velocity be achieved by a human being? አሁን የምናሰለው በሂውማን ቢንግ አቺቭ ይደረጋል ወይ? so እንደ እዚህ ጋር እንደ ሬስትሪክሽን የምንጠቀመው ምንድነው? neglect air resistance in all cases. so ኬዙ ምንድነው? air resistance የለም ብለን አስበን ነው ማለት ነው ካልኩሌት የምናደርገው። so first let's see መጀመሪያ initial velocity ስንት ሊሆን እንደሚችል እናስብ። so ወደ ላይ በሚወረወርበት ጊዜ ሄልሜቱ it will have initial velocity vi. so 198 ወይም h ሄቱ 198 ሜትር ከደረሰ በኋላ ፋይናል ቬሎሲቲውን ፋይናሉን 0 እናደርጋለን። በተጨማሪ ደግሞ የኦብጀክቱ ግራቪቴሽናል አክሰለሬሽን 10 ሜትር per second squared አድርገን እንስራ። so the question here is what's the initial velocity ነው። so ወደ ሶሉሽናችን በምንሄድበት ጊዜ የምንጠቀመው ኤክስፕሬሽን ምንድነው? the final velocity squared equals the initial velocity squared minus 2 times gravitational acceleration times y የሚል ነው። now y የሚለው ከግራውንድ ያለውን ፖዚሽን ስለሆነ h በሚል እንተካዋለን። so this is h ማለት ነው። so ኤክስፕሬሽናችን ምን ይሆናል? the final velocity squared minus the initial velocity squared minus 2 times gravitational acceleration times h ነው። so here final velocity 0 ነው እዚህ ጋር እንደምትመለከቱት ማለት ነው። this is 0 አድርገን this implies now minus 2g h ትራንስፎርም በምታደርጉበት ጊዜ 2g times h equals initial velocity squared ማለት ነው። ይሄ ማለት ደግሞ initial velocity squared ወይም initial velocity ማለት both sides square root ውስጥ በምታስገቡበት ጊዜ ምን ይሆናል? under the radical of 2g times h ይሆናል ማለት ነው። ናው ቁጥር እናስገባለን 2 times 10 meter per second squared ሲባዛ h ደግሞ 198 ሜትር እናደርጋለን። finally so one step በምንሄድበት ጊዜ now the initial velocity will be under the radical of 20 meter per second squared ሲባዛ በ198 ሜትር ማለት ነው። so totally this gives you under the radical of 3960 meter squared per second squared ማለት ነው። so ከስኩዌር ሩት ውስጥ በምታወጡበት ጊዜ የሚሰጣችሁ 62.9 ሜትር per second ማለት ነው። ስለዚህ ወደ ላይ የሚወረወርበት ስፒድ በምንድነው ማለት ነው? በ62.9 ሜትር per second ነው። አንድ ሰው ይህን ያህል ቬሎሲቲ አቺቭ ማድረግ ይችላል ወይ ብላችሁ ብትጠይቁ it's impossible በጣም ከባድ ነው። ጥያቄ ቁጥር 17 ደግሞ a stone strikes the ground with a speed of 25 meter per second. so ጥያቄው ምንድነው? from what height was it released ይለናል። ስለዚህ አንድ ስቶን ለምሳሌ መሬት ላይ በሚደርስበት ጊዜ ስፒዱ 25 ሜትር per second ሲሆን መጀመሪያ ላይ ማለት ነው የተወረወረበት ምን አለ ማለት ነው? ከፍታ አለ። so ከሆነ ፖይንት ተወርውሮ ወይም ሪሊዝድ ስናደርገው መሬት ላይ የሚደርስበትን ስፒድ ነው የተሰጠን እዚህ ጋር። so final velocity 25 ሜትር per second አድርገን እናስባለን። ኢኒሺያል ቬሎሲቲው ደግሞ 0 ነው።
ከመነሻው ማለት ነው። ሶ አሁን የቢልዲንጉ ሄይት ምን ያህል ነው ነው ጥያቄው። ሶ ዊ ኖው ዳት the gravitational acceleration is 10 ሜትር per second squared። ወደ ሶሉሽናችን በምንሄድበት ጊዜ ሶ ምንድነው የምናደርገው? with simple expression final velocity squared equals initial velocity squared plus 2gh ብለን መስራት እንችላለን በቀላሉ ማለት ነው። ሶ initial velocity 0 ስለሆነ this implies 2g times h equals final velocity squared ማለት ነው። this implies now both side by 2g ስታካፍሉ ምን ታገኛላችሁ? h ማለት final velocity squared ሲካፈል 2 times g ማለት ነው። so final velocity squared which is 25 meter per second squared እናደርጋለን ሲካፈል 2 times 10 meter per second squared ማለት ነው። so 25 squared as always you know that it is 625 meter squared per second squared ይሆናል ሲካፈል ለ20 meter per second squared now second squared per second squared ይጠፋል። እዚህ ጋር 1 ሜትር ዲኖሚኔተሩ ላይ ያለው ሜትር ስኩዌርድ ላይ ዲኖሚኔተር ላይ ያለውን ሜትር ያጠፍላቸዋል ማለት ነው። so 625 ሲካፈል በ20 31.25 ሜትር ማለት ነው ታገኛላችሁ ማለት ነው። so this is the height of the building ማለት ነው። መጀመሪያ የተለቀቀበት የቢልዲንጉ height ይሆናል። ቢ ላይ ደግሞ how long was it falling ይለናል። ስለዚህ አሁን ደግሞ ወደ ታች በሚወረወርበት ጊዜ አየር ላይ የነበረውን ታይም ወይም ዲዩሬሽን ነው ፈልጉ የተባለ ነው። ሶ ቲን ነው የምንፈልገው። ሶ ቲን ለመፈለግ ኦልሬዲ ኢኒሺያል ቬሎሲቲው 0 እንደሆነ እናውቃለን። ፋይናል ቬሎሲቲ 25 ሜትር ፐር ሰከንድ እንደሆነ እናውቃለን። ግራቪቴሽናል አክሰለሬሽኑን ደግሞ 10 ሜትር ፐር ሰከንድ ስኩዌር አድርገን በምንሰራበት ጊዜ ናው ወደ ሶሉሽናችን ስንሄድ ሶ ሲምፕል ኤክስፕሬሽን እንጠቀም እስኪ። ሶ ግራቪቴሽናል አክሰለሬሽን ማለት ፋይናል ቬሎሲቲ ማይነስ ኢኒሺያል ቬሎሲቲ ሲካፈል ታይም ብለን ከዚህም ካልኩሌት ማድረግ እንችላለን። ሶ ዲስ ኢምፕላይስ ታይም ማለት ምን ማለት ነው? ሂር it would be final velocity minus initial velocity ሲካፈል g. this is equivalent to final velocity 25 meter per second ሲቀነስ 0 ሲካፈል 10 meter per second squared ማለት ነው። ሶ ሜትር በሜትር አጥፉት ዜጋ ሰከንድ አንድ ሰከንድ ይጠፋላችኋል። ሶ 25 በ10 2.5 ሰከንድ ይሆናል። ሂር አንደኛው ሰከንድ ወደ ዲኖሚኔተሩ ጀስት ሲምፕሊ ተርን በምታደርጉበት ጊዜ ወደ ሰከንድ ማለት ነው ይቀየራል። ሶ 2.5 ሰከንድ ይፈጅበታል ማለት ነው። ሌላው ሲ ላይ ደግሞ ምን ይጠይቀናል? if the story is thrown down with a speed of 10 meters per second from the same height then what will be its speed just before hitting the ground? አሁን ከተመሳሳይ ሄይት ላይ ማለት ነው ወደ ታች በሚወረወርበት ጊዜ ስፒዱ ወይም ኢኒሺያል ቬሎሲቲው ወደ መሬት የሚመጣበት ኢኒሺያል ቬሎሲቲው 10 ሜትር ፐር ሰከንድ አድርገን መሬት በሚደርስበት ጊዜ የሚኖረውን ስፒድ ወይም ቬሎሲቲ አስሉ ነው የሚለን። ሶ we take here the initial velocity 10 ሜትር ፐር ሰከንድ። ሌላው ደግሞ ምን ተሰጥተናል? ኦልሬዲ ካልኩሌት ያደረግነው የቢልዲንግ ዌይት ምን ያህል ነበረ? 31.25 ሜትር የሚያህል ከፍታ አለው። ሌላው በተጨማሪ ምንድነው ግራቪቴሽናል አክሰለሬሽን 10 ሜትር ፐር ሰከንድ ስኩዌር እንወስዳለን። እንዲሁም ደግሞ አሁን የምንፈልገው እኛ ምንድነው ፋይናል ቬሎሲቲው ነው መሬት ላይ በሚደርስበት ጊዜ ማለት ነው። ሶ እሱን ለማስላት የምንጠቀመው ኢኩዌሽን ኦፍ ሞሽን ምንድነው? በሶሉሽናችን ስንሄድ the final velocity squared equals the initial velocity squared plus 2g times h ማለት እንችላለን። ሶ ምን ይሰጠናል ማለት ነው? this implies so here final velocity squared ማለት the initial velocity which is 10 meter per second squared እናደርጋለን ሲደመር 2 times 10 meter per second squared ሲባዛ 31.25 ሜትር ማለት ነው። so this gives us 100 meter squared per second squared ሲደመር so እዚህ ጋር 2 times 10 20 times 31.25 625 ታገኛላችሁ። so we put here 625 meter squared per second squared ያው ሜትር በሜትር ሜትር ስኩዌር ስለሆነ so ultimately ስንት ይሰጣችኋል ማለት ነው? 725 meter squared per second squared ማለት ነው። so this implies now this is the final velocity squared አይደለም both side ስኩዌር ሩት ውስጥ እናስገባለን። so ultimately the final velocity ከስኩዌር ሩት ውስጥ በምታወጡበት ጊዜ 26.9 approximately ማለት ነው ሜትር ፐር ሰከንድ ታገኛላችሁ። so this is the speed of the ball when it reaches the ground ማለት ነው። so እዚህ ጋር የምታያላችሁ መጀመሪያ ኢኒሺያል ቬሎሲቲው 0 ያለ
ሄይቱ ከ31.25 ሜትር ላይ 25 ሜትር ፐር ሰከንድ ነው የሚሆን። ደፍነትሊ ስፒድ ከጨመራችሁ ኢኒሻል ስፒድ ከሰጣችሁት መሬት በሚደርስበት ጊዜ ስፒዱ ምን ይሆናል? ይጨምራል። ለዚህም ነው ስፒዱ ጨምሮ ያገኛችሁት። ጥያቄ ቁጥር 18 ይጠይቀናል። ካልኩሌት the height of a building if it takes 4 seconds for a ball to reach to the ground when it is thrown straight up from the top of the building with an initial velocity of 8 meters per second። አሁን ወደ ላይ ማለት ነው አንድን ኳስ በምትወረውሩበት ጊዜ ማለት ነው ን ከተጓዘ በኋላ መሬት ላይ በሚደርስበት ጊዜ ምን ይሆናል ማለት ነው? 4 ሰከንድ ይፈጅበታል ይለናል። በ8 ሜትር ፐር ሰከንድ ወደ ላይ የተወረወረው ከምን ያህል ከፍታ ቢሆን ነው 4 ሰከንድ ሊፈጅበት የሚችለው መሬት በሚያርፍበት ጊዜ ነው የሚለን። መጀመሪያ ስኬች ደ ሞሽን ዲያግራም ይለናል። መጀመሪያ እስኪ ሞሽን ዲያግራሙን ዲስከስ እናድርግ። ሞሽን ዲያግራሙ ይሄን ይመስላል። እንደምትመለከቱ እዚህ ጋር ኢኒሻል ቬሎሲቲ ኦልሬዲ ጊቨን ነው 8 ሜትር ፐር ሰከንድ ማለት ነው። ዊ ፑት ሂር 8 ሜትር ፐር ሰከንድ። አሁን ምንድነው የተፈለገው? የቢልዲንጉን ሄይት እንድንፈልገው። ዳስ ዋይ we know that the gravitational acceleration is 10 meters per second squared. The time for the total time travel ወይም ኳሱ ተወርውሮ መሬት እስከሚደርስ ድረስ የሚፈጅበት አየር ላይ ያለው ሰዓት ምንድነው? 4 ሰከንድ ነው። ወደ ሶሉሽናችን በምንሄድበት ጊዜ ናው የምንጠቀመው equation of motion which is y equals the initial velocity times time minus 1/2 gt squared. በነገራችን ላይ እዚህ ጋር ዋይ የምንለው ፖዚሽን ስለሆነ ማለት ነው የምናገኘው ሪዛልት ምንድነው? ከወረወርንበት ነጥብ ያለውን ፖዚሽን ነው የሚነግረን። ኔጌቲቭ ከሆነ ምን እናደርጋለን ማለት ነው? ወደ ፖዚቲቭ እንቀይራለን። ዋይ ከተወረወረበት ያለውን ፖዚሽን ሳይሆን የምንፈልገው የቢልዲንጉን ሄይት ስለሆነ የቢልዲንጉ ሄይት ማለት ደግሞ የተጓዘበት ቶታል ዲስፕሌስመንት ማግኒቲዩዱ ነው የሚሆነው። ዊ ኖው ዳት እንደዛ እንደምንሰራው ምን እናደርጋለን? ነው ጊቨን ቫሊዩ እናስገባለን። ኢኒሻል ቬሎሲቲው 8 ሜትር ፐር ሰከንድ ነው vertical ስለሆነ ማለት ነው። times time which is 4 second minus 1/2 10 meter per second squared times 4 second squared ማለት ነው። አሁን የምታደርጉት ምንድን ነው? እዚህ ጋር ሰከንድ ባይ ሰከንድ ይጠፋላቸዋል። 8 በ4 32 ሜትር ማለት ነው። ሲቀነስ እዚህ ጋር 10 divided by 2 which is 5 meter per second squared በምናበዛለን which is 16 second squared ማለት ነው። you see here second squared በsecond squared ይጠፋል። it would be 32 meter minus 5 times 16 which is 80 meter ማለት ነው። finally this gives you 32 minus 80 which is negative 48 meter. now negative የሚለው ምንድነው? ፖዚሽኑን ይነግራቸዋል ማለት ነው። የቢልዲንጉ ሄይት ምንድነው የሚሆነው ማለት ነው? የፖዚሽኑ ወይም የዲስፕሌስመንቱ አብሶሉት ቫልዩ አድርገን ነው የምንወስደው። አብሶሉት ቫልዩን በምትወስዱበት ጊዜ ምን ይሆናል? 48 ሜትር ማለት ነው። ጥያቄ ቁጥር 19 ደግሞ a kangaroo can vertically jump over an object 2.5 ሜትር ሃይ ይለናል። ሁላችሁም ካንጋሩ ታውቃላችሁ። ካንጋሩ አንድ ኦብጀክት ጃምፕ በምታደርግበት ጊዜ በምትዘልበት ጊዜ ማለት ነው ከፍተኛ ማለት ነው ወደ ሰማይ 2.5 ሜትር መዝለል ትችላለች ማለት ነው። በዚህ ጊቨን ኢንፎርሜሽን ተመስርተን ኤ ላይ what is its initial vertical speed to reach this height? ስለዚህ 2.5 ሜትር ሄይት ላይ ለመድረስ ኢኒሻል ቬሎሲቲ ያስፈልጋታል አይደለም? ስለዚህ ምን ያህል ኢኒሻል ቬሎሲቲ ቢኖራት ነው 2.5 ሜትር ሄይት ጃምፕ የምታደርገው ነው። እኛ የምፈልገው ሂር ኢኒሻል ቬሎሲቲ ነው። we know that here maximum የምትዘልበት ሄይት h which is 2.5 meter and now gravitational acceleration 10 meters per second squared እንውሰድ። ወደ ሶሉሽናችን ስንሄድ ይሄንን ለመስራት the only thing የሚያስፈልገን ኤክስፕሬሽን ምንድን ነው? now ማክሲመም ሄይቱ 2.5 ሜትር ከዘለች በኋላ ፋይናል ቬሎሲቲ ምንድን ነው? 0 ነው አይደለም? ፋይናል ቬሎሲቲ ስኩዌርድ ማለት ኢኒሻል ቬሎሲቲ ስኩዌርድ ማይነስ 2g ታይምስ y ነው። y ስንል ያለበትን ፖዚሽን ስለሆነ h ማለት ነው። ምን ማለት እንችላለን here? ፋይናል ቬሎሲቲ ስኩዌርድ ኢኳልስ ኢኒሻል ቬሎሲቲ ስኩዌርድ ማይነስ 2gh እናደርጋለን። ፋይናል ቬሎሲቲው 0 ስለሆነ this implies 2g times h ማለት ከኢኒሻል ቬሎሲቲ ስኩዌርድ ጋር እኩል ነው። this implies both sides square roots ስኩዌር ውስጥ በምታስገቡበት ጊዜ ኢኒሻል ቬሎሲቲ ማለት አንድ ራዲካል ኦፍ 2g times h ነው።
initial velocity under the radical 2gh ከሆነ ቫልዩን አሁን እናስገባለን 2 times 10 meter per second squared times h, which is 2.5 meter. So this would give you under the radical of 2 times 2.5, which is 5 times 10 50 ማለት ነው። So 50 meter squared per second squared ይሆናል። ሜትር በሜትር ሜትር ስኩዌርድ ስለሆነ so እዚህ ጋር ምንድነው የምናደርገው ከስኩዌር ሩት ውስጥ ማውጣት ትችላላችሁ። so ስኩዌር ሩት ኦፍ 50 ስንል ስኩዌር ሩት ኦፍ 25 times 2 ማለት ነው። so 25 ከስኩዌር ሩት ሲወጣ 5 times ስኩዌር ሩት ኦፍ 2 ሜትር ስኩዌር ፐር ሰከንድ ስኩዌር ሲወጣ ደግሞ ሜትር ፐር ሰከንድ ነው ይወጣል። so ultimately ውጤቱ 7 approximately 7.1 ሜትር ፐር ሰከንድ ይሆናል ማለት ነው። so ካንጋሯ አትሊስት በምን ያህል መዝለል አለባት ማለት ነው? በ7.1 ሜትር ፐር ሰከንድ ወደ ላይ መዝለል አለባት ማለት ነው። ወይም ኢኒሺያል ቬሎሲቲዋ 2.5 ሜትር ላይ ለመድረስ ይህን ያህል ነው። ሌላው ደግሞ ቢ ላይ ምን ይጠይቀናል? how long will it stay in the air if it is jumping on a level ground? አሁን አንድ ሌቭል ግራውንድ ላይ ወደ ላይ በምትዘልበት ጊዜ አየር ላይ የሚኖራት ቆይታ ልክ ከዘለለች በኋላ መሬት እስከምታርፍ ማለት ነው ምን ያህል ነው ነው። so እዚህ ጋር የምፈልገው ሶል ፎር ታይም ነው። so ካልኩሌት ለማድረግ ፈርስት የምንወስደው ምንድነው ዲስፕሌስመንት ማወቅ አለብን። so the displacement of the kangaroo ከመሬት ተነስታ አየር ላይ ጃምፕ ካደረገች በኋላ ወደ መሬት በምታርፍበት ጊዜ ዲስፕሌስመንቷ ምንድነው ማለት ነው? ቨርቲካል ዲስፕሌስመንት ስለሌለ ዜሮ አድርገን እንወስደዋለን ማለት ነው። ሌላው ደግሞ ምንድነው as initial velocity የምንወስደው ምንድነው 7.1 ሜትር ፐር ሰከንድ ኦልሬዲ ካልኩሌት አድርገናል። now based on this given information ታይምን ሶልቭ ማድረግ ነው። so የምንጠቀመው equation of motion ምንድነው የሚሆነው? equation of motionአችን ወደ ሶሉሽናችን ስንሄድ equation of motionአችን y ማለት ወይም displacement ማለት initial velocity times time minus 1/2 gt squared because እዚህ ጋር የሚያስፈልገን ምንድነው time initial velocity gravitational acceleration እንዲሁም ደግሞ y ነው because given informationአችን እና የተጠየቅነው ጋር ማች የሚያደርግ equation ይሄ ነው። so አሁን ምን እናደርጋለን? so we know that y equals to 0 so ምን ይሆናል ማለት ነው? so y equals initial velocity times time minus 1/2 gt squared የሆነ equation y 0 ስለሆነ ምን ይሆናል ማለት ነው? this implies now transform በምናደርግበት ጊዜ both side 1/2 gt squared ማለት initial velocity times time ነው። so here both side by t ታካፍላላችሁ። እዚህ ጋር t by t ካንስል አውት ያደርግላችኋል። እዚህ ጋር አንድ t ኒውሜሬተሩ ላይ ያለውን አንዷን t ታጠፋላችኋለች። ስለዚህ half times gt ማለት initial velocity ነው። so this implies finally so ሁለቱም በኢኒሺያል ቬሎሲቲ ታበዛላችሁ። so g times t ማለት 2 times the initial velocity ነው። so divided by g ultimately time ማለት 2 times the initial velocity divided by g አድርገን እንወስዳለን ማለት ነው። so if this is the case now t ማለት ቁጥር እናስገባለን 2 times 7.1 meter per second ሲካፈል 10 meter per second squared. now 2 times 7.1 which is 14.2 meter per second ሲካፈል በ10 meter per second squared. ሜትር በሜትር ይጠፋል። እዚህ ጋር ሰከንድ 1 ሰከንድ ያጠፋላችኋል ዲኖሚኔተሩ ላይ so 14.2 ሲካፈል በ10 which is 1.42 ሰከንድ ማለት ነው። so this is the total time of flight ማለት ነው። አየር ላይ የሚኖራት ዱሬሽን በምትዘልበት ጊዜ ካንጋሯ 1.42 ሰከንድ ነው። ጥያቄ ቁጥር 20 ደግሞ ምን ይጠይቀናል? calculate the magnitude of the acceleration of a particle moving in a circle of radius r equals 0.5 meter with a constant speed of 10 meter per second. so ዩኒፎርም ሰርኩላር ሞሽን ላይ ያለ አንድ ፓርቲክል አለ። so ታንጀንሻል ቬሎሲቲው 10 ሜትር ፐር ሰከንድ ነው። የሚሽከረከርበት ሬዲየስ ደግሞ 0.5 ሜትር ነው። so ፈልጉ የተባልነው አክሰለሬሽን ነው። so ሰርኩላር ሞሽን ላይ ያለን አክሰለሬሽን ምንድነው? ሴንትሪፔታል አክሰለሬሽን ነው። so የምንፈልገው ሴንትሪፔታል አክሰለሬሽን ነው ማለት ነው። so ወደ ሶሉሽናችን ስንሄድ ሴንትሪፔታል አክሰለሬሽን ማለት ታንጀንሻል ቬሎሲቲ ስኩዌርድ ሲካፈል the radius of the circle ብለናል። so tangential velocity which is 10 meter per second ስኩዌርድ እናድርግና ሲካፈል በ0.5 ሜትር እናደርጋለን
which is 100 meter squared per second squared ሲካፈል ለ0.5 ሜትር ማለት ነው። So here 1 meter would be cancelled out by numerator ላይ ያለው denominator ላይ ያለውን 1 ሜትር ያጠፋላችኋል ማለት ነው። So it gives you 200 meter per second squared ማለት ነው። ጥያቄ ቁጥር 20 ደግሞ a 0.525 kilogram ball is attached to a 1.25 meter string and swings in a circular path. So 1.25 ሜትር ሬዲየስ ያለው ሰርክል ላይ ማለት ነው 0.52 ኪሎ ግራም የሚሆን ኳስ አለ። then ምን ያደርጋል? መሽከርከር ይጀምራል ማለት ነው horizontally. So making 2 revolutions per second. The angle of the string is nearly horizontal. Find the tension in the string. ስለዚህ የሚሰራው አንግል ማለትም ከሆሪዞንታል ምንድነው? ዜሮ ነው ማለት ነው። ማለትም የሚያደርገው እንቅስቃሴ ፉሊ ሆሪዞንታል ነው ማለትም ፕሌን ላይ እንዳለ እንቅስቃሴ ነው ማለት ነው። ሶ ምን አይነት ስለዚህ እዚህ ጋር ሞሽን ላይ የተጠየቀው ምንድነው? የስትሪንጉ ቴንሽን ምን ያህል ቢሆን ነው now 2 revolution per second ሊሽከረከር የሚችለው ብሎ እየጠየቀን ነው። So from the given information the radius of the circle የሚሽከረከርበት 1.25 ሜትር እንዲሁም ደግሞ the mass already ተሰጥቶናል which is 0.525 kg በተጨማሪም ደግሞ angular velocity ተሰጥቶናል። So the angular velocity በሚሽከረከርበት ጊዜ ማለት ነው ኦሜጋ የምንለው ማለት ነው 2 revolution per second. So revolution per second ወደ ምን ቀይረዋለን? ወደ ራዲያን per second። ስለዚህ ምንድነው የምናደርገው? 2 revolution per second ስንል 1 revolution 2 pi ራዲያን ነው አይደለም? ስለዚህ 2 times 2 pi ራዲያን per second እናደርገዋለን። So 2 times 2 pi which is 2 times 3.14 is the values of pi 3.14 ማድረግ ትችላላችሁ። So this would be radian per second ማለት ነው። So it gives you 2 times 2 4 times 3.14 12.56 rad per second ማለት ነው። So 12.56 radian per second. Now omega already አገኘን ማለት ነው። So ወዴት ነው የምንሄደው ማለት ነው? So አሁን ምንድነው የተጠየቅነው እኛ what's the tension on the string ማለትም centripetal አክሰለሬሽን እንዲፈጠር የሚያደርገው ገመዱ ላይ ያለው ቴንሽን ምን ያህል ነው ነው። ታዲያ እንደምታስታውሱት ምን ብለን ነበረ ወደ ሶሉሽናችን ስንሄድ so the tension on the string ማለት mass times centripetal acceleration ነው ወይም v squared divided by the radius of the circle ማለት ነው። So now it would be mass times tangential velocity ማለት ኦሜጋ times radius ነው አይደለም? So እሱን ስኩዌር ስናደርግ እንዲሁም ደግሞ በአር ስናካፍል then finally ቴንሽኑ ምን ይሆናል ማለት ነው? ማስ ታይምስ ኦሜጋ ስኩዌርድ ታይምስ አር ስኩዌርድ ዲቫይድድ ባይ አር ማለት ነው። ናው አንድ አር ዲኖሚኔተር ላይ ያለውን አር ያጠፋላችኋል። it would be then ማስ ታይምስ ኦሜጋ ስኩዌርድ ታይምስ ሬዲየስ ማለት ነው። so ማስ ኦልሬዲ ተሰጥቶናል 0.525 ኬጂ ሲባዛ 12.56 ራድ ፐር ሰከንድ ይሄን ስኩዌርድ እናደርግና ሬዲየሱ here which is 1.25 ሜትር ማለት ነው እናበዛለን። so አሁን ምን እናደርጋለን? here 0.525 times now 12.56 ስኩዌር ስታደርጉት approximately 153.75 ታገኛላችሁ። ይሄንን በመናበዛለን በ1.25 ማለት ነው። ፋይናሊ ዩኒቱን ለብቻ እናበዛለን። ሶ ምን ይሆናል? ኪሎግራም ናው ራዲያን ስኩዌርድ ስለማይሆን ሶ ራዲያን ታይምስ ሜትር ሲባዛ ራዲያን which is ሜትር and per second squared እናደርጋለን። ሶ ሜትር per second squared ፋይናሊ ማለት ነው። ሶ ምንድነው የምናደርገው? አንድ ስቴፕ ይሄንን መልቲፕላይ ማድረግ ትችላላችሁ። just take time and multiply this one and you get approximately የምታገኙት ቫልዩ 103.5 ኪሎግራም ሜትር ፐር ሰከንድ ስኩዌርድ ነው። ናው ኪሎግራም ሜትር ፐር ሰከንድ ስኩዌርድ ማለት ደግሞ ምን ማለት ነው? it is ኒውተን ማለት ነው። ሶ የገመዱ ላይ ያለው ቴንሽን ይሄን ያህል ይሆናል። ሶ አሁን ደግሞ በተጨማሪ ጥያቄ ቁጥር 22 0.525 kg
ball is attached to a 1.25 meter string and swings in a circular path. The angle of a string away from vertical is 30 degrees. Find the centripetal force acting on the ball and the speed of the ball. So አሁን ደግሞ የሚለው ምንድነው? now አሁን ስትሪንጉ 30 ዲግሪ ቢሰራ ከቨርቲካሉ እና ሆሪዞንታሊ ጀስት እንደምትመለከቱት ሮቴት ቢያደርግ ምን ብለን ነበር? ይሄ ኮኒካል ፔንዱለም ማለት ነው። ወይም ቨርቲካል ፔንዱለም ወይም ሰርኩላር የሆነ ሞሽን የሚያካሂድ ፔንዱለም አይተን ነበረ። ሶ በዚህ አይነት ኬዝ ናው ቴኪንግ ሂር ቴታ 30 ዲግሪ አድርገን ወስደን ማለት ነው። አሁን በዚህ ጊዜ ምንድን ነው የሚጠይቀን? ፋይንድ the centripetal force acting on the ball። አሁን ማሱ ላይ አክት የሚደረገውን ሴንትሪፒታል ፎርስ አስሉ ይለናል። ሶ ሴንትሪፒታል ፎርሱን ካልኩሌት ለማድረግ የሚጠበቅባችሁ ምንድነው? ዴን ሁሉንም ፎርሶችን እናያለን። አሁን እዚህ ጋር ማሱ ላይ አክት የሚደረጉ ፎርስ አንደኛው ዌይት አለን ወደ ታች፣ ሌላው ምን አለ? ቴንሽን አለ። ናው the gravitational weight ማለት ማስ ታይምስ gravitational acceleration ነው። ታዲያ እንደምትመለከቱት ቴንሽኑ ከቨርቲካል አክሲስ አንጻር የሚሰራው አንግል ተመሳሳይ ነው፣ ቴታ ነው ማለት ነው። ሶ በዚህ አይነት መንገድ ካስቀምጥን በኋላ we say that here ስንት አይነት ኮምፖነንቶች አሉ? ቴንሽኑ አክት የሚያደርግበት ሁለት ኮምፖነንቶች አሉ። አንደኛው ቨርቲካል ኮምፖነንት ነው which is t cosine of theta። ሌላው ደግሞ ሆሪዞንታል ኮምፖነንት ነው ወይም ሴንትሪፒታል ፎርሱ ጋር እኩል ነው የሚሆነው። so this is f c እንበለው። so ሴንትሪፒታል ፎርሱ ማለት ቴንሽኑ የሚፈጥረው ሰርኩላር ሞሽን የሚፈጥረው ፎርስ ማለት ነው። so it will be t times sine of theta ማለት ነው። t sine of theta ጋር እኩል ነው የሚሆነው ማለት ነው። ይሄን ኦልሬዲ ተመልክተን ነበረ ካስታውሳችሁ። so አሁን እዚህ ጋር የምትመለከቱት ሴንትሪፒታል ፎርስ ማለት t sine of theta ከሆነ እንዲሁም ደግሞ ሌላ ምን አለ? ዌይቱን ባላንስ የሚያደርገው ምንድነው? የቴንሽኑ ቨርቲካል ኮምፖነንት ነው ወይም t cos theta። so ምን ማለት እንችላለን? t cosine of theta ማለት ከmg ጋር እኩል ነው። ወይም በሌላ አነጋገር አሁን እዚህ ጋር ፎር ቴንሽን ሶልቭ ማድረግ እንችላለን። ሶ ቴንሽን ማለት mg divided by cosine of theta ማለት ነው። ሶ this implies centripetal force ማለት ቴንሽን times sine of theta ነው አይደለ? so it would be mg divided by cosine of theta ሲባዛ ምን እናደርጋለን? በsine of theta ማለት ነው። this is simply mg times sine of theta divided by cosine of theta ማለት ነው። so ይሄ ደግሞ ምን ማለት ነው? tan of theta ነው ማለት ነው። so mass times gravitational acceleration ሲባዛ tan of theta እናደርጋለን። so next centripetal force already mg tan theta አገኘን አይደለም? አሁን የምናደርገው ምንድነው? ሰብስቲት ነው የምናደርገው። ማሱ ኦልሬዲ ተሰጥቶናል 0.525 ኪሎ ግራም ሲባዛ gravitational acceleration 10 meter per second squared so times ምን እናደርጋለን? here tan of 30 degree ማለት ነው። so ከቨርቲካል አንጻር ያለው አንግል 30 degree ስለሆነ now we just simply multiply the values here which is 5.25 kilogram meter per second squared ማለት ነው ሲባዛ tan of 30 so tan of 30 is equivalent to ከ0.5 8 ጋር እኩል ነው ማለት so this is approximately በምታበዙበት ጊዜ it gives you approximately ማለት ነው 3 ይመጣላችኋል ማለት ነው ወይም 3 ኪሎግራም ሜትር per second squared ወይም 3 ኒውተን approximately የምታገኙት value ነው so horizontal centripetal force ማለትም ማሱ ላይ አክት የሚሆነው 3 ኒውተን ከሆነ ኔክስት ደግሞ ጥያቄው ምንድነው? what is the tangential velocity ወይም the speed of the ball ምን ያህል ነው ነው ሶ ስፒዱን እንዴት አድርገን ነው የምናገኘው? ሶ ከሴንትሪፒታል ፎርስ እነሳለን። ሴንትሪፒታል ፎርስ ማለት ማስ ታይምስ ስፒድ ስኩዌር ዲቫይድድ ባይ አር ነው አይደለም? ወይም ማስ ታይምስ አክሰለሬሽን this is a centripetal acceleration so mass times centripetal acceleration ከሆነ ከዚህ ሶልቭ ማድረግ እንችላለን because everything is given so ምን ማለት ይቻላል? ከዚህ በኋላ ሬዲየሱ ሲባዛ በሴንትሪፒታል ፎርስ ማለት ማስ ታይምስ ስፒድ ስኩዌር ነው። ቦth ሳይድ በኤም ታካፍላላችሁ እንዲሁም ደግሞ ምን ታደርጋላችሁ? ስኩዌር ሩት ውስጥ ታስገባላችሁ ማለት ነው እንደምታዩት so finally speed ማለት under the radical of centripetal force times the radius divided by the mass ነው so
ቁጥሩን እናስገባለን። ሴንትሪፒታል ፎርስ ያልነው which is 3 ኒውተን ያገኘው ነው ወይም 3 ኪሎ ግራም ሜትር ፐር ሰከንድ ስኩዌርድ ማለት ነው። እሱም በምናበዛለን በሬዲየሱ እናበዛለን። ሬዲየሳችን ደግሞ ምን ያህል ነው? ከ1.25 ሜትር ጋር እኩል ነው። ኦልሬዲ ተሰጥቶናል መጀመሪያ። ይህንን ሲምፕሊ በ0.525 ኪሎ ግራም ማካፈል ነው። ኬጂ በኬጂ ይጠፋላችኋል። ሂር ምን ታደርጋላችሁ? 3 ሲባዛ በ1.25 እንዲሁም በምታደርጋላችሁ ስታካፍሉት በ0.525 it gives you square root of 7.1 here meter squared per second squared ነው። take it out of the square root and approximately value 2.7 meter per second ይሆናል ማለት ነው። this is the speed of the ball ማለት ነው። horizontal ሰርክል ላይ በምትሽከረከርበት ጊዜ ኳሷ with vertical 30 ዲግሪ የሚሰራ ኳስ ማለት ነው። የሚሽከረከረው ስፒዱ ታንጀንሻል ቬሎሲቲው ማግኒቲዩድ ማለት ነው 2.7 ሜትር ፐር ሰከንድ ነው። በጠቅላላ ዩኒት 3 ላይ ያየናቸውን ኮንሰፕቶችን በዚህ ቪዲዮ በሰራናቸው ጥያቄዎች ሰመራይዝ አድርገናል ማለት ነው። ሆፕፉሊ ሄልፕፉል የሆነ ቪዲዮ እንደነበረ ለእናንተ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ደህና ሁኑ። ቻው ቻው።